ተመልሽ የመጣው ሁሉን መውቀስ ተገቢ ስላልሆነ ነው ልክ ነው እዛ ጋም አንዷ ተያረኔ ሰብስክራይብ አድርጋለሁ እንዲ ብያለሁ ላለቹ ልክ ነው ያደረጋችሁ አላችሁ አመሰግናለሁ ከልብ ያመሰግናለሁ እናንተን አይመለከት ግን ባይገርማችሁ ከኋላ የሚሰራው ነገር ልንገር እኔም ለዛ ስለሆነ ይሄንን እንትን የከፈትኩት ለምክርም ለምንም ነው ይላል እኮ እዛ ላይ ካንስሌሽን ሁሉ ይላል ካውንስሊንግ ይላል ስለዚህ ብዙ ሰዎች ስለስደት ስለምን በተከታታይ የደወሉ ሪስክ የሆነ እንትን ሁሉ ነው ምክር የምሰጠው መምጣት እንፈልጋለን እንዲህ እንፈልጋለን ሲሉ ምን ማድረግ እንዳለባቸው ለእኔ ሪስክ ነው እስቲ እንደዛ እንኳን የምጠይቁኝ ሰዎች መጀመሪያ ሳፖርት አድርጉ እስቲ ለእናንተ ሁለት ሰዓት ሶስት ሰዓት ጊዜ ሰጥቼ አውርተን ህመማችሁን ታምሜ ምን ብዬ ከዛ በኋላ ላይክም አታደርጉ እናንተ ብቻ በጓሮ ማወራችሁ የእውነት ላይክ አድርጋችሁ ሰብስክራይብ አድርጋችሁ ቢሆን ስንትና ስንት መቶ ይደርስ ነበር እንጠቃቀም ከሆነ ከክልል ከክልል አይነት ነገር እናድርገው ካለዛ ደግሞ በወገናዊነት ከሆነ እኔ እኮ እውቀቱን ልስጣችሁ እናንተ ይህንን አድርጉ ነው ያልኩት እንጂ ዝባዝንኬ ነገር ምናምን እንትና የተደረገ ኮፒ እዚህ ጋር ፕራንክ ምናምን ተብሎ ማስቅ ማያስለቅስ ምናምን እሱን እንትን ሳይሆን የእውነት ነገር ነው ማደርገው ህብረተሰብን ሊያስተምር የሚችል ልምዱም አለኝ አይመለከትም ልላችሁ ነው ግን ሁሉ ጊዜ በጓሮ እባክህ በእናት ወንድማችን እባክህ ምናምን የምትሉ ሰዎች እስቲ እናንተ ብቻ ለጓደኞቻችሁ አምስትም ጓደኛ ካለ ቢሮ ውስጥ ከኢትዮጵያም የምደውሉልኝ ምን ምትሉ እስቲ አሰራጩት ምን ብሎ መጠቀምን ሳይሆን መስጠትን የምንልመድ የእውነት ይደብራል በጣም እኔ እንትኑን ባሳያችሁ ዩ የታለ ስልክ ከኋላ ሁለት ሰዓት ሶስት ሰዓት ምናምን ነው ሰዎችን ማወር አላቃቻቸውም ወንድምቶቼ ናቸው በማለት አወራሉ ችግራቸውን ፕላናቸውን ይናገራሉ እንዴት እናደርግ እንደዚህ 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 ሪስክ የሆነ ነገር ሁሉ ቢቀዳኝ እንትን ቢል ችግር ሊያመጣብኝም የሚችል ነገሩ ተጠንቅቄ ነው ይበልጥ በስደት ላይ በእንደዚህ አይነት ነገር ላይ እንዲያደርግ እንጂ እንዲሰጥ እንዲያደርግ ምናምን ያው ሆኖ ግን ለጓደኛው እንኳን አያስተላልፍም ሰብስክራይብ አድርጉት ሳፖርት አድርጉት ተብሎ ስንት አመት ሙሉ ዝም ብለን በነፃ ይሁን ስላልፈለኩ ነው እናንተ ጠየቃችሁኝ አላችሁ ግን የፉገራ ነው ለምን ፌስቡክ አትከፍትም ለምን እንትን አትልም ሲሆን ግን የለም እዚሁ ላይ የነፃ ስለሆነ እንዳለ ይመጣል 100 ሺህ ምናምን የእውነት በተከታታይ 5 6 ቪዲዮዎች ገራሚ ቪዲዮዎች ወይ ምግብ ስሰራ ምን ስል ለጥፌ ከሆነ እኮ 300 500 ሺህ በ10 ቀን ውስጥ በመናምን ይገባል ያንን ወደ ዩቲዩብ ብታረጉ እኮ አሁን ሀብታሙኝ ራሱ ካምፓኒው ጋር የሆነ ሼር ይኖረኝ ነበር የዩቲዩብ ያ 10% እንኳን ወደ ዩቲዩብ ቢሄድ ማለት ነው ይሁ ከኋላ ማናገረው ልጅ ያለኝ ምን ያለኝ ቁጭ ብዬ ኩሽና የሚሆን ምናምን ልጆቹን ዘንባሉ ምናምን ቁም ነገር እያወራው ነው ይያልኩኝ ግን እዚህ ላይ እኔ እንደለማኝ ጭራሻውን ቪየና መሳቀ መሳለቅ ያለ ያረጋይ ነው ይሄው ኑሮ እንትን ብሎ ሰብስክራይብ ጠይቆ ምን ብሎ ባለፈው ምን እንደሆነ ልንገራት የኢትዮጵያ መንግስት የሆነ ሰዓት ላይ ኢንተርኔት ዘጋና የኢትዮጵያ ተመልካቾቻችን ዩቲዩብ ላይ ማነው ፌስቡክ ላይ ቀነሱ አይተዋል ላይክ ምናምኑን የከፋቱን ነገር ነው ምነግራችሁ አይምሯችሁ ውስጥ እዚህ ያንን ያወራችሁትን አይምሯችሁ ውስጥ መርዝ ያስቀመጥኩ ማለት ነው ይሄንን እንድታፍሩበት ወዲያው ተወራና በቃ ሚያየው ጠፍቷል እኔ እንዲያዩኝ ብዬ አይደለም እኔ ሐሳብኛ ለማቅረብ እንጂ ሊያዩንማ ከሆነ ስም እኮ ነው በጣም ስም አለኝ እኮ ነበረኝ እኮ ቴሌቪዥን ይሄው ተላልክ ካሴቱ ሆኖ ነው እኮ አሁን እንዴት ማስቀየር እንዳለብኝ አሳያችሁ ነበር ዜና አንተን ሲል ከኋላ ነው ያለው ስራ ቦታ አውቀው ነገ ነው መጨረሰው ካሁን መደወል ጀመሩ ካልኩሌት አድርጎ አይገርም 19 ነው የተባልኩ ሴፕቴምበር 19 ያልኩስ ነው 19 ነው ከነገ ወዲያ ነው
እንደጻፈሽ ነው አለቀይ ምን በዚህ ጻፈ አልሰራም ገፍቶ ነው የሚጥልሽ ሰው የሞተ ነው እኮ ወንዝ ዳርሱ ሲትዩዋ ዋንታ ወጣ ከዛ ሙቀት ዘፍ ሞተች ኮማ ውስጥ ነው ኃይለኛ ሙቀት አለ በጣም ኃይለኛ አንብላ ቤት አለ ተከፈተ ስም እንዳይወጣ ደግሞ ቆይስ ስም ሳይወጣ በእናትሽ እኔ አሁን አልሰራም ተይኝ ማንም ስለማይሰራ ነው አሁን በዚህ ወይ ኧረ እየደወለች ነው አሁን ልረፍበት እስቲ ትንሽ እንዱ ቆይ እንዴት አድርጌ ላሳያችሁ ቁጥር እንዳይወጣ እኮ ስለፈለግኩ ነው ሰዎች ቁጥር ትንሽ ጫፍ ጫፉ ይውጣ ካሜራ ይታያል አሁን የኢትዮጵያ አረብ ሀገር የምናምን ሀገር እነዚህ ነፍ ስልኮች ይደወላል ለማነሳውን አነሳለሁ ይደወላል ይህንን ሁሉ አስተናግዳለሁ ይህንን ሁሉ ቬና ውስጥ አይደልመች ከተለያየ ሀገር አስተናግዳለሁ ቁጭ ብዬ አወራለሁ አንድ ሰዓት ሁለት ሰዓት ምናምን አወራለሁ ግን ሳፖርት ሲባል ግን የለም ጊዜን እዚህም በፌስቡክ ምጥምጥ ከዛ ደግሞ በፕራይቬት ምጥምጥ ደስ ብሎኝ ነው ብዙ ሰዎችንም ተዋውቀበታለሁ በተቻለ መጠን ሐሳብ አቅርቤ ያረጋጋውትም ሰው አለ ምናምን እግዚአብሔር ይመስገን ግን ያ ሰው ቢያንስ ለምስለ ስድስት ሰዎች እስቲ እንዲናደርገው ቢል ያ ደግሞ ለዛ ቢያደርግ ከዛ በኋላ ጥሩ ይሆናል ግን ዝም ብሎ መመጥመጥ ብቻ አይነት ነገር ይደብራል ደብሮኝ ነው እዚህ ላይ ላይክ የምታረጉት እንወዳችኋለን ምን አምትሉትን እሱን ኢነርጂ ሂዱና ፌስቡክ ላይ ማነው ዩቲዩብ ላይ ጠቅ አድርጓት በቃ ከፈቱ እዩ አሁን እንን ከፈለኩ ዘጋዋለሁ ከፈለኩ አልዘጋው የራሱ ጉዳይ በቃ አሁን ስራ ልጀምር ነው ፌስቡኩ ምንም አይኖርም እንጂ ባልዘጋው ይሄው እየደወሉልኝ ነው በቃ ሳትን ሳንጠቃቀም አለፈ ወይ አራበና ተቆይስቲ እንዴ እኛም ሰው ነን አራፍ እንበል ትንሽ በላችሁ ከዛ በኋላ እናንተን ማዝናናት ብቻ በየቀኑ ያ ነው ይዳሉ ግን ቆይ ልክ ስንበላ ወዳው በቃ የሆነ እንትን ይከተብሻል እሺ ቢማን እንደገና በዚህ ፀሐይ መጥፎ ነው አንጥሮ ነው የሚደፋሽ ሲበርድ ይሻላል 4 5 ኦክሎክ ላይ ለሁለት ሰዓት ዋኛላችሁ እና እስቲ እንልመድ በእናታችሁ ዝም ብለን የማታቆ የፓኪስታኑንም ፊልም አይተ እንትን ሊሆን ይችላል ምንድነው ፕራንክ ሊሆን ይችላል የሆነ ነገር ጠቅ አድርገው ለፍስ ከማየታችሁ በፊት ሁሉ ጊዜ የማንንም ቪዲዮ ከማየታችሁ በፊት አይታችሁ አይደለም ከማየታችሁም በፊት የሚጠቀምም ቢሆን ማይጠቀምም ቢሆን ላይክ አድርጉት ካያችሁት በኋላ ደግሞ የላብ ሚሰጥ ከሆነ ማበባ የሚጨምር ከሆነ እንደዛ አድርጉ እኛንን እኔ ሌላውን ሳይኮ በስማ ማሁን ናይጄሪያኖች ብትል ምን ከታተላቸው ናይጄሪያኖች ቢሊየን እኮ ሼር ራሱ ቢሊየን እኮ በስማ እኛ በጣም እንከታተላለን የነሱን ቻቶች ማነውተን ይሄ ማህበራዊ እንትናቸው የየሰፈሩ በቃ ሳፖርት አድርጉኝ ከተባለ በቃ የለም አልኳችሁ እኛ ጋር በስማ እንጃ ምን አይነት ዘሮች እንደሆነ ነው የሚገርመኝ ግን መታ ተደንስብኛለች አንዳንዱ አጨራሽ አሁን እነዚህ ናይጄሪያኖች አለ እነዚህ ለምሳሌ ቆይ ነፍ ነው ያለው ነው እሱ ነው የሌሎችም አሉ የነ አንተ ቸብላለ ወይስ አሁን እዚህ ልጅ ራሱ ባንድ አንድ ሺህ ሼር አለው ምን አለው አንድ ቀን ገና ከተለጠፈ እንትን ካለ
አራት መቶ ሰላሳ ሁለት ሼር አለው መቶ አስር ሺህ ቪው አለው በሁለት ደቂቃ ውስጥ ማለት ነው። ዝም ብሎ የየሰፈር ልጆች ናቸው፣ ለዛውም ታዋቂ አይደሉም፣ ገና እየጀመሩ ያሉ ልጆች ናቸው። ሼር ከተባለ ሼር ነው። 66,000 ቪው አለው። አሁን መቼ ነው? 3 ሰዓት በሶስት ሰዓት ውስጥ ይሁ። አሁን ይሄ ልጅ ታዋቂ አይደለም፣ ገና እየጀመረ ነው። እኛ ጋ ግን በቃ የሆነ ኒንጃ ምን አይነት አጋንንት እንትን እንዳለን አንዳችን ለአንዳችን ፌስቡክ ይከፍላል ማለት ነው። ያ እንደ ማስታወቂያም አላቸው ምን አላቸው። ፌስቡክ ነው እነሱ እኮ አለ እኮ ፌስቡክ እንትን ካልሽ የምትከፍያቸው የሆነ የሆነ እንትን አድርጊ፣ ቡስት አድርጊ፣ ምን አድርጊ፣ አንድ ሺህ ሰው ላስተዋውቅልህ 14 ዩሮ ክፈል፣ 3 ዩሮ እዛ ላይ ከደረሽ ነገሩ ይሄዳል። ለእያንዳንዱ ጋር ሲከፍተው ፊት ለፊት ላይ ይሆናል። እነሱ ይረዳዳሉ። ቅርብ ጊዜ ራሱ ይሄ አንተ ቸብል የሚሉት ልጅ መቸለት ነው የኤክስ ገል ፍሬንዱን ፕራንክ አደረጋት። ኤክስ ገል ፍሬንዱን እንደዛ ሆናል። ያኛው እንትና ማን ነው ኮሜዲያን ፍላወር ቦይ ነው። ፍላወር ቦይ ያ ፕራንክ አደረጓት። ስሚ ፍላወር ቦይ ነው የለንም አለ ባሌለኝ ሰዓት የዛሬ አምስት አመት ትታኝ ሄደች አለ ገል ፍሬንዱ። ከዛ በኋላ ፕራንክ ላድርጋት ብሎ በቃ ላገባሽ ነው አለ። እሪ ያለች ደስ አላት። ወርቅ እጇ ላይ አደረገ፣ ብር በተኑ። ከትናንት ወዲያውን ምናምን ነው እንትን ያሉ ብትንትንትን እንዳለ አደረጉ። ከዛ በኋላ ልላለች እና አየሽ፣ አሁን አለኝ አይደል ብር፣ አላገባሽም ማለት አበደች። ጠርሙስ ይዛ ማባረር ምናምን እና አምስት አመት የዛሬ አምስት አመት ምንም ነገር የሌለው ልጅ ነው። ሳፖርት አድርገውት ልጁ አሁን ከነ ዴቪዶ ከነ ምናምን ጋር ነው ከዘፋኞቹ ጋር እኩል የሆነው። በቃ ትልቅ የሆነ እንትን ነው። ምንም ያኛውም አብሮት የሚሰራው እንደገና አንዱ አሁን ተለይቶታል። እሱ ተነሳ የተጣላቸው ነበረ ሁለቱ፣ እንደኛው ጸያይ ሙቶ ወፍራው ያኛው ጸይሞ እና ይሄኛው መጥቶ ይቅርታ እየጠየቀው በገንዘብ የተነሳ እኛውን መቼ ዕለት አፈር ላይ ተኝተን አልነበር እንዴ? አንድ ላይ ሁሉን ነገር የምንበላው እንዴት በሁለት ሺህ ዩሮ ፖሊስ ይዘህ ትመጣለህ? ሁለት ሺህ ስንት ነው ይኸው በእነሱ የሆነ ናይራ ሀያ ሺህ ናይራ ነው ምናምን የሆነ በእሱ የተነሳ ፖሊስ ይዞ መጣ። ከእነሱ ጋር የሚሰራ ልጅ አለ ሌላ ቀጭን በቃ ላየው ብሎ እንዴት እንደዚህ ምን ነበረን እኛ ምናምን እንደገና ደግሞ እንደምትጠቀም ደግሞ ገንዘቡ ነው እወቅበት። ያልሰጡት እነሱ እያጠፋ መሰለኝ ነገር ከዛ እንዴት እንደምትጠቀም ባለህ እንድትጠቀም እንዴት ማብቃቃት እንዳለ ልናስተምር ደግሞ ሳይጣሉ አንድ ላይ ይሰሩና አብረው አንድ ላይ ከሰሩ ወይም ደግሞ አንዱ አንዱን ካሰራው በኋላ ከዛ አሁን ራስ ሴትል አድርግ አይነት ነገር ይባልና በቃ የራሴ ልጀምር ብሎ ሲወጣ ሳፖርት አድርጉ ይባላል። ወዲያው ሼር ላይክ ምናምን ምናምን ተደርጎ እዛው እንትን ውስጥ ይገባበታል ልጁ። አሁን ሰሞኑን ነው ከአንተ ቸብል የተለየው ይሄ ልጅ ተለየ። አሁን እሱ ራሱ በአንዴ በቃ ሳፖርት ይደራረጋሉ፣ ህዝቡ ራሱ ያደርጋል። የእኛ ደግሞ የለም የፉገራ ነው አይላፊው ምናምን ምናምን ይባልና የለም እባካችሁ እንደዚህ የኔን ተውት የኛን ተው፣ እኛ ለማኝ አይደለም ነው አስፈልገን። አሁን ራሱ እየተጠራው ነው ስራ፣ ችግር የለብኝም እኔ ስራ ሰራለሁ። ለዛውም እሱ ነው የሚሻለው። እዚህ አሁን የምነሳው ሚዳይ ምናምን ነው እኮ የምነሳው። ቆይ ሀሎ ልጄኔ ወይኔ ስራ ልገባ ነው ብትል የምወደው ካምፓኒ ነው የምወደው ካምፓኒ ነው የተጠራሁት። ይኸውና ይኸው አሁን ነው እዚህ ጋር ዩ ቱደይ ይላል። ሄሎ ደጀኔ ቢሻውት ተስፓይ ዲያሚት አርባይትን አውስ ሄተ ሀንድ ለ ባውሽተለ ይኸው 2500 2600 ይዤ ከችልል ነው ግን ከጀመርኩ አላውቀውም። እረፍትማ አለኝ እኮ የሶስት አመት ነው የሁለት አመት ምናምን ከተቀነጣጠበ ውጭ አለኝ እኮ ወደ 30 ቀን 25 ቀን አለ። ከገባው በኋላ ነዋ። የኛ ሲስተም ሌላ ነው እና እውነት ስንት ነገር ገዝቼ ቀለጠ ዝም ብሎ በቃ የኤሌክትሮኒክስ ማለት የመብራት የምን ተገሶ በቃ አይስናለው። በጣም ነው የተቀየምኳችሁ። የእውነት በጣም ነው ያሳዝናል።
ساپورت مدرارا گانو دو میلیلا اون ستایو دمو یا یهو زاو بسامن توس منامن منامن شیسیون آتا گابی آلو ساپورت آرگ سمات فاتن جی انا ایتو پیانتن بلو ویو با مکان نسو وای نه تاساسا کوبین کازات دوولو تنگرای منامن منو نشنو وکانتنی شلو کو ساولو کو کنسا وکامی ایت افای نتنگر አሁንም ሰብስክራይብ አድርጉ ብሎ የለመነ ነው አንባቸው ምናምን ይባላል በቃ ደስ ይላችኋል ይጓቹን ማሳጅ አረኩላችሁ አይደል አነስ በሌላ መጣ ነው በፋሚሊ በመናም በማለት እንጂ በሌላ በመጣ በሪሌሽንሺፕ ወሲብ ነክ በሆኑ ሆኖ አሁን በጫዋ መልክ ነው የሚመጣው በዛ በመጣ ሰውን እንዴት እንደምስበው አቃለሁ ግን በዚህ በፋሚሊው ልጀምር እዚሁ ሊጥ በማብካት ይሻላል ብዙዎችን የሚያስተምረው በማለት እንጂ ባለጌውን ምኑን ለመሰብሰብ አም ባቻው አባተ በስላሴ ይኸው እዚህ ጋር ላሳያ ውሸቴን ከሆነ ስንት ሚሊዮን ህዝብ እንደሚያይ በመጽፍ ሰዓት አንካ ህዝቡን እንዴት ሸቴን አይደል እኔ ለሰብስብ ለገንዘብም ከሆነ በጣም ነው ምናቀው ይሄ በጫዋ ደም በመናም በማለት እንጂ የውነት እንደ ብልግና ጽፌ ስንት ሰው እንዳየኝ ላሳይ መሰብሰብ ይችላልው ያታለሉ ከሆነ ይሄው ዝክረ ወሲብ ከ18 አመት በታች ላለው የተከለከለ ይላል መቼ ነው ተጻፈው በ2008 ነው የጀመርኩት ይሄንን ክፍል ስንት ሰው ነው ያየኝ ይዩት ስንት ሰው ነው ጎበኘ ከሁሉም እዚህ ጋር ያለው ይሄን አይደል ይሄው ሾተል አይ ስንት ሚሊዮን ነው ይዩት ይሄንን ቁጥር ይሄንን ቁጥር ይዩት እናቋለን እኮ ህዝቡን ለመሰብሰብ ይሄ በጫዋ ሌላውን ሁሉ እንትን ይላል እንጂ ባለጌውን መሰብሰብ አሁን ጭራሽ በሚገባ መልክ ከሃይማኖት ጋር በማጣላ መልክ በመናምን መጻፍ ይችላል ያው እንኩ በብልግነን በባለገነትም በጫዋነትም እንደዚህ ዋና አለቃ ተብሎ እንትኑ 9658 አስተዋጽኦ አድርጋለሁ ጽሁፍ ዋና አለቃ ተብዬ ማለት እያንዳንዱ ነገር እስከነ ኢሜጅ አሁን ጠፍቶ ነው እንጂ እስከነ ኢሜጅ እስከነ ምናምን ነው ጻፋል ይጻፋል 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 አቋለው ወደዛ መግባት ከፈለኩኝ እገባለሁ ወደዛ ችግር የለውም ከዛ በኋላ ባለጌ ሆነ እንዲሆነ ምናምን እንትን ሆነ ምናምን ልትሉ ነው ባለጌ ሳሎን የሚያስተምረው እንዳለ እንትኑን አውጥተው ታውጥተው ሻይ ብዙ አመት ሆኗ እስቲ አንድ እንኳን ፎቶ ካገኘንኝ ግማሹ ጽሁፍ ዲሴብል ሆኗል ዋ ወደ ሌላ ቶፒክ ገባለሁ ፋሚሊ ይቀራል የሚጎዱ ይጎዳሉ ቀኑ ለይን ምንን ምናምን ሆቴል የውሉ ፎቶዎች እያንዳንዱ ነበሩ አሁን ካና እንተናሉት የብዙ አመት ስለሆነ ዛሬ አልጀመር ፎቶ መለጠፍን ዘመዶች እያንዳንዱ ነገር ፎቶ እየተለጠፈ በብልግና መልክ ነው ግን ይሄኛውን ይሄንን ሳፖርት አላረግም አሁን ባለውበት እንትን ግን የነዚህ ሁሉ ጽሁፎች መጻፍ የሚወጣው ነው የለት ሁሉ የምን በጣም በሚገርም ሁኔታ ይጻፍ ነበር ፎቶአችንን አቀለጡት ስማ እያያችሁት ነው አይደል እና እኔ በዛ መሰብሰብ አቁተኝም ሰብስክራይብ ምንም በጣም በቃ በጣም
መጻፎች አንድ ብቻ ላሳያችሁ ነፍ መጻፍም አለኝ ከሱ ጋር በተያዘም ከፈለጋችሁ ስለምን ወደዛ ሄዳለሁ ግን የፋሚሊ ነገር ነው በዚህ ሰው ወደደው በጫው ሆኖ ሰው ወዶ ይሻላል በብልግና ሰው እየተከተለ ግማሽ ወዶ ግማሽ እንደ ጣላት ይሆነ በብልግና አይነት ከመዮን አግብተን ወልደን ምን ብለን በማለት በተረጋጋ መልክ አይነት ነገር ኦኬ እዚ ላይ እንተናል ከዛ የሁለት አመት ሶስት አመት ከተጠየቁ ዝም ሲሉ የዛሬ አመት አይ በቃ ደስ አላላቸውም ብዬ ተውኩ እግዚአብሔርን ያው እያሳየው ነው ሞክስ ከፈለጋችሁ ጥሉ አሃ መጨረሻ ቪዲዮ እንተን ያልኩት ተስፋ ቆርጬ ተውኩት ገና እንዳየው ኦኬ አሃ የመጨረሻ ቪዲዮ ነው አንድ አመቱ ከዛ 3 ቀን ነው እነዚህ 3 ቀን ነው ከዛ ያ አንድ ቀን ነው ምናምን እንደዚህ ናቸው አይደል ከዛ በፊት የመጨረሻው ቪዲዮ ይሄ ነው ሳይ ምንም ነገር ይሆነ 277 ጠይቄ ምን ብዬ እሺ በቃ ዩቲዩብ ከፈት ምን በላሉና ቪዲዮችን ተንስል ጻጥ ሲሉ አመት ሙሉ ዞር በያላየውም ወደ 2500 የነበረው ሰዓቴን እንዳለ ወሰደና 28 ከተተው እንቅስቃሴ ከሌለ የለማ እና ሳፖርት ማድረግ እንልመድ እንደዚህ ቻውን ይችን እንዴ ቆይ ይችን እኮ የታለ እኔ ማድረግ አለኩ እንዴ ይቅርታ ምን ያሳያችሁ ነበር እስካሁን በስላሴ ይሄው አመት ይሄ መጨረሻው ይሄው ይታያችኋል ከዛ በኋላ ነው እነዚህ 3 ቀን ምናምን ሰሞኑን እንትን ያሉት አንድ አመት የመጨረሻ ቪዲዮ ለቀኩት ይሄ ማለት እህም 227 ብቻ ምናምን ከዛ ወደሃለሁ ምናም ትለኛለህ ነን መጥቶ አሁን ይሄ ለውነት እንዲሁ ክፋት ካልሆነ ይችን አሁን እዚች ጋር ጠቅ ማድረግ እኔ ራሴን ማረጋለሁ ድም ግን በቃ ሼሩ ሽቅር የማትፈልገው ከሆነ ሼሩን ምናምን አይደለም በቃ ይሄንንና እዛ ላይ ዘ ሴም አይነት ኮንቴንት የሆነ ቪዲዮ ፌስቡክ ላይ የምታዩትን እዚ ሲለጠፍ እዚ ማዩት ከዛ ሰዓት ይጨምራል አጣቃላይ ምናምን እንደገና ወደ ኋላ ነው ሰዓቱ ይሄድ አስበላውት አንድ አመት ሙሉ ዝም ስለው እዛውን እንደ አዲስ ለማምጣት እዚ ሰው ጠፋ እሺ አመቱን ነው አሁን ባቸው ስለው 476 ይሄ ብቻ ሰዓት ነው ያለኝ ማለት ካላየው ስለሚቀንስ ይሄ ብቻ ሰዓት 8000 ነው ያየኝ እዚህ 8000 ያ አንድ አመት 360 ምናምን ቀን ወዲ 8000 the same አይነት ነገር Facebook ላይ አሁን ይሄ ምኑ ነው view ነው ኦኬ ቪውና አሁን ይሄንኑ ተመልሼ ለምጣና ፌስቡክ ላይ ድጋሚ ላሳያችሁ የምለው እንዲገባችሁ ታለማለ ጀስት ይመስላል የ28 127 ነው 28 ቀንም አልሞላም ኤስቲሜሽን ነው ያመቱ ምናምን ይዘገነናል ማለት ነው እያሳያችሁን ሀክ የምታረጉም ካላችሁ አርጉና ገላግሉ አንም ጊዜ ይኖረኛል ወይ ልሽጣው መሰለኝ ይሄንን የስንት 28 ቀን ምናምን ነው አሁን ቡስት ባረጋው ምን ብልናፍ ነው የሚሆነው አንድ ሚኒት ቪዲዮ ይሄ ራሱ የ28 ይሄንን ያህል ሰዓት እንተናል 15% higher ምናምን ይላል የሆነ ሰዓት ሚሊየን ቤት ይገባና ኮንግራ ምናምን ይላል ኦኬ ሶች እየተማሩ ነው ዋናው እሱ እንት ነው ግን አሁን በቃ ፈለኩኝ
ريزونون بتناجر كتم بالتناجر كتم ملك فلك يالو هندمو سابورت يلمن كمون يلبت مي يغلغل كوس كون ادرس نيم دمو يملو مدرك يالبت كالزا يتال زيغا امطانا ديسيبل منا ميلو لا ينكاونا كفلك ديسيبل ارغوالو كفلك اهون ايتو غانو دمو እዛ ወደ ድሮ ይመለሳለሁ ምን ቸገረኝ እሱን ግር ብለታታል ወደርክም ጣላም ግር ይያልክ የመጣታለ እሱን አይደል መጣለው ከዛ በኋላ ለኔ ባለጌ ምናምን መጽሐፍ ቅዱስ በሚያዘው መልክ አስተምራለሁ አሁን እንደሱ አይነት ነገር ለዛውም ነን በቃ ልጆቼንም ሲበሉ አላሳይ ምን ሲሉ አላሳይ ሳፖርት ከሌለ ለምንድነው ልጆቼን አይማስበለው ባልጠየቁ ሰዓት አልጠየቁም በጠየቁ ሰዓት ደግሞ መብቴ ነው ጠይቃለሁ ያገለገልኩ ስለሆነ መብቴ ነው ለመጠየቅ መለማመት ሳይሆን መብቴ ነው የመጠየቅ በእናታችሁ ምናምን ዝም ብሎ ለዛ ብሎ በቃ አርዱኝ ሲሆን ነው ተፈትኜ ታይቻለሁ ቤተሰቦቼ ባለቤቴም ልጆቼም ተፈትነው ታይተዋል ለአምስት አራት አመት እዚህ ፌስቡክ ላይ ራስ ስራ ቦታ ላይ ያለው ስንት ሙዚቃ ያዳመጥኩ ስብከት ያዳመጥኩ መዝሙር ያዳመጥኩ ትረካ ያዳመጥኩ መስራት ስችል ዱቅ አርጌ አንድ ሰዓት ሙሉ ይሄው አካፋ እየዛኩ ነው ምን ነው ይያልኩኝ ኢንተርኔት ገንዘቤን ይያስበላው ጊዜን ይያስበላው ኢንጆይ ማደርገው እኮ እዚህ ላይ አድርጌ ስሰራ ነው ወን ያ ሁሉ ሆኖ አቃቂር ለማውጣት ሲመጡ አይ አንተ ሐሳብ አትቀበልም ክፈይኝና ሐሳብ ልቀበል ከዛሬ ጀምሮ ጭራሽ ሐሳብ መቀበለው የከፈለኝ ነው ሂጄ የከፈለኝ ስል ሂዶ ሰብስክራይብ ማረጉን ስሙን ነግሮኝ ስንት ሰዓት እንዳየ ነግሮኝ ምን ብሎኝ ከዛ በኋላ ኦኬ ሐሳብ እቀበላለሁ ካለዛ በስድብ ነው ማጥረገርገው እያንዳንዱሽ ነው እይ መከባበር የሆነ ፍቅር ምናምን ስትተለሳለስ አይሩን ነው ተፈትናችሁ ለፉ እኔ ያደረጋችሁትን አልነካም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ሐሳብ የምትሰጡንም እዚህ ጋር አስተያየት የምትሰጡን ምርቃት ሁሉንም እግዚአብሔር ይስጥልን ከልብ ያመሰግናለሁ ግን ደግሞ ተፈትናችሁ አላለፋችሁ እዚህ 15 ሰው ላይክ የሚያደርጉ እዛ ላይ ላይክ ቢያደርጉኮ ኦኬ እዛው ላይ ነው አይደል ለዛውም ሳይን አውት ሳይን ኢን የማትሆንበት የየራሱ ነው ኢንተርኔቱ ይሄው አሁን ሳይን አውት ሳይን እና አሉን እዩ እንግዲህ ከፋት ካልሆነ በስተቀር ይሄው አሁን ሉጣ ከሁሉ ጀመረ ቆይ ጀመርኩት ምንድነው ይሄም ራሱ ነው ኦኬ ወጣ ይሄ ማዳመጣው ነው ይሁን ለጊዜው ይቀር ቆይ ላሳያችሁ አሁን ዩቲዩብ ስጋባ ሳይን ኢን ስላደረኩኝ ሳይን ኢን ነው ይሄው ለምሳሌ ጠቅ ነው ሰብስክራይብ አድርግ ያለው ጠቅ ብቻ ነው እዛ ሰብስክራይብ ካላደረኩ አደርጋለሁ ወደ ፌስቡክ ስገባ ደግሞ ይሄው ምንም ሳይን አውት ሳይን ኢን ማድረግ የለብኝም ይሄው ገባው ከዛ በኋላ ነው እናቶች ወግ ለምሳሌ እዚህ ጋር ወይም እንደዚህ ወይም እንደዛ አደርጋለሁ አነበብኩትም አላነበብኩትም እንዴ ያረረኩ ነው ማለት ጊዜ ሰጠኝ ደግሞ አነባለሁ እስከዛ እንደዚህ ያደረኩ አንብቤ ሚያሳዝን ከሆነ ደግሞ ቀይረውና ወደዚህ ቀይራለሁ ሚያናድድም ከሆነ ወደዚህ እናደዳለሁ ግን በቃ አሁንም ምንም ባየው አላቀውም ድምጽ ይጥፋ ከዛ በኋላ እዚህ ጋር እንትን ብዬ ነው በቃ ምን የተጎዳው ነው ክፋት ካልሆነ በስተቀር የውነት ሰው ጭራሽ ጠይቋችሁ ማለት ነው ክፋት ካልሆነ ይሄ ያሳዝናል ማይተም አልፈልግም ግን በቃ እንደዚህ አድርገው ወይም ነፍስ ይማር ብለ ደግሞ እዚህ ጋር ጽፈት አልፋለ በቃ ካየኸው እዚህ ጋርም ዋው ትልና ብራቮ ትልና እንደዚህ የምከተለው እንትን ስለሆነ ይሄ የስፖርት እንትን ብዙ ነገር ተማሩበታላችሁ ኮች እንትን ላይክ አድርጋለሁ ፎሎ አድርጋለሁ ላይክ አድርጋለሁ ፎሎ ኬንያኖች ናቸው አሁን አላቃቸው ግን በቃ ሳፖርት ይፈልጋሉ ምናም ነው ከነሱም ተማራለ ሰተ መቀበልን መልመድ በቃ አሁን እዚህ ጋር የህንዲውን የማኒውን አላቀም አየው ሳይንስ ያስቀኝ ከሆነም የባላየውም ዝምብያ አድርጌ ነው ማልፈው ሌላ ቋንቋ ስለሆነ ታይለር ስዊፍት ፋን ዘፋኛ እሷንም ላይክ ኢሉሚናቲ ሆነች ምናምን ምንም አያገባኝም ነው
زي نيجيريا نوشاونيتشي كموداتشو انتنوشيو فولو ارغالو نيجيريا نوشناتشو بزو نغر تمارو بتالاتشيو نيو وزيكا بوهلا سمت امي اسكونا سكالو نف نيجيريا نوش بزو مهبرا هيوت منامن نو ساپورت بقى لجوجنم ساپورت مارك نياغا جن يدلم يدلم ازاو لاي هونو چكالكو باچو سلطان عدر كنونا ناغن يادر رقاچو تن اي ملكت مقزابير استلم بطاق بارا سايو خالزا ان دادل لجوجنم منم منم مغم ميسترامم نامن ميبان نگر يدلم ودا من اقابال لو مالتنو ودا من دم اقابال اسايياشو كزا چاوی کردن دوریه سال سال. چاوی کردن که آن دیگه مسایه تی بپید. نه لام ساله یوت. هی. من ازی من امنیه تا ترکوم امنیه لام کرایی جمره. وک. منی گودال نه توش منو چادی سمیا گبو سوچ من امنی گودال. طيب هنزي مزافوش هك بزوت دارن لزوم من دزيالو بزوت دارن ماداني چلال نفنو يعني مزاف نفنو يعني دزيالو منامن ويتين يون كفي چلا ساية آل انت زغاجة چلو هستي هون دمو يا انتنم كونة هيو آل مزاف نو سلا سپورتم کمتا تنها تای تنها بو منامن خزا سراب بارم سلام منم باش تگ جونان هولونم سپورت کالا در رکه کراسگار کمینگا هنو کزیم کس آفوتگار ماتا کشام کاله میتا کم نگر کاله آینس کی موج موج آن بب من بله تا کروال يا ماي تاي نجار انتقل له. عزيم كفلا. Investigation to ghost pull telepathy and others. درو يا أنا ببنو نوندا بس. أرايت عالم الله كلات يا داود كوكا بودك كشمنا منو ليا لهون انتني لا. لون نسون سابورت هذا الجوزم بلوه تيرر ميلك باتشو. على نفن ناتك أي مياه شوالو لنا يونا يو زي كام أنا مزعف سمونون قزاو تال The tools of argument How to best lawyer think arguing and win سلالو يربل سلامن بل يان دان دو توبيك تانا بوال تزاقاش تانال منامن power of triangle كفلق the power of triangle military security and policy regime change يلال لعبي يهنن ترقم ميلك اللي تالو سلام اي قبل مزعفو چنو لولا سياشون نتیجه اون لاسه یا چون یه سوت دارن این نزیت اگر لالا میتاد گوناچ کامل کس کس کامن آمین میادنوناچ لذی نیت سگاچو تیاو یان داندو توبیک لایم مزگاجت چلالو یان ببکو تی گاوانیال چه گری لپینیم سل نیتریشن کافلک سلیت نیاو اوکی این کن تنو یا ونجل نو یه لپولر نو تو
ብቻ ይሄንን ይመስላልና አንተ እስቲ እስከሌሊቱ 4 ኦክሎክ ድረስ ነው ኮዱቅ ብዬ ማነበው መከታተለው ምን ምለው አንድ ቀን የተወሰነ ትላለው ያ መጽሐፍ ነው በነገራችን ላይ ስዕል መስሏችሁ ደሞ እንት እንዳትሉ እንዳለ መጽሐፍ ናቸው የተገዙ ምን ይሆኑ ምን አመጽሐፎች ናቸው እና ወይም ደሞ አቆምና ዝም ይሄድሮ እንትን ያልኩበትን በሱ አይደል በቃ ይሄድሮ ፎቶዎችን ዋንጫ ስቀበል ምናምን ከፕሬዝዳንት ጋር ሳወራ ምን ስል ከታዋቂ ሰዎች ጋር ዱቅ ብዬ ምሳስ በላ ምን እሱን ለጠፈና ምንም አይጣቅም በሱ ዝም ብሎ ላይ ከዛ በቃ ከሆነ የሚያስፈልግ ከሆነ እሱን አይደል በተቀባባው ሰዓት ባልተቀባባው ሰዓት የተነሳዋቸውን ምናምን በቃ እንዲ የድሮ ፎቶዎችም ካሉ በዲጂታል ያነሳው ሱ በቃ ዋው ምናምን ሯጭ ነበር ቲያትረኛ ነበር አርቲስት ነበር ፊልም ይሰራ ነበር ምናምን ይያል ግን ምንም አይጣቅም የበላውትን 5 ኮከብ ሆቴል ጀርመን እንትን በርሊን ሂልተን ለቲያትር ሄደን ዛሬ ገብቶ ማቀው ጋር ገብቼ የተጭበረበረብኝ ምናምን ሸኑ ቤቱ ጠቅላላ በእምነበረድ በመናም በስሚን በመስታውት በመናምን ነው እዚህ ጋር ሳይ ለስድስት ቦታ ላይ ሆነ 6D ምናምን ራሴ ነው ያለው በቃ አዘይዛ በቃ ግራ ተጋብቼ ገና ሲገባ በትልቅ ስክሪን እንኳን ደና መጡ ሚስተር ደጀኔ አምባቸው ደጀኔ እንኳን ደና መጡ ምናምን ተብሎ በቃ ተጽፏል እኔ አልከፈልኩትም እሱን አሳያቻለሁ በቃ እሱ ይሻላል ልጆቼም ያርፋሉ ከሰው አይን ነውነት ከዛ እሱን በቃ ሚጠቅመው ሷ አይደል በድሮ ኖራለሁ እኔ ባሁኑ ልኖር ብዬ እንጂ በድሮ ካኖርኩ ዋው እንዲ ነበር ወይ ምናምን ብለህ ምክር ትጠይቀኛለህ በሌላ ሳይዱ ማለት በቃ እንዳለ በቃ ተቆንኝ ጋዜጠኛ ከቦኝ ምን ብሎኝ ምናምን በቃ እኔ ነፍሴን አላቅም ብዬ እንዲ ስወራጭ እሱን አሳያቸዋለሁ እና ይሄ ነው ለላችሁ ወድጋሚ ሞቀስኳችሁ ለምን ፈተና ስላላለፋችሁ ነው ፈተና ብታልፉ ኖሮ ጥሩ ነበር ሉቅ ብዬ ነው እዚህ ስንት ነገር ማየት ስችል ስንት ሚታይ ነገር ስንት ዜና ምን ይያል በስማ ስንት ዶክመንተሪ አለ ዜና አለ አሁን የዩክሬኑ ራሱ ጊዜ የማይሰጥም እኮ ብሪጁን አጋዩት ከዛ በኋላ ማታውኑ ኦዴሳን ሲቀጠቅጡ አመሹ እነዚህ ደግሞ እሱ ራሱ በቃ ማን ያሸንፋል ማን ያሸንፈም በያልክ መታው እሱ ራሱ ያስደስታል ዛውጪ አለለማመጥም ቃል መሰለሽ ይቅር አለለማመጥም ወደረጨው በቀር ብቻ አይደለም አያያ በስማም ከጸሎት ቤት ተወጥቶ አረ ይቅር በለኝ አምላኬ አረ ይቅር በለን አንተ ታውቃለህ ከጸሎት ቤት ወጥተን ስድብ ነው ከጸሎት ቤት ተወጥቶ ወይም ከቤተ ክርስቲያን ተመጥቶ ሐሜት ነው አሜት ነው አይቶልድ ከነው ጀምሮ እዚሁ እንት ወጥቼ አሁን እንደወጣው ነው ይበላውት ግን እንደገና አሁንም እዚ ብልግና ላይ ነው አይ ራሴ ነኝ የተናገርኩት አጥያቴንም ለመናዘዝ ነው አስተያየት ለምን እንደማይነበብ በጣም ነው የሚገርመው ምንም የለም አስተያየት እዚህ ጋር ካለ እና ፈተና አላለፋችሁም የውነት አይ ጠይቄ በህይወቴ ስጠይቅ እንጂ ጠይቄ ይሁን አድርግልኝ ርቦኛ ላብላኝ እንዲሆኛለው ቸግሮኛል ሳንቲም አበድረኝ በስማ ከወጣም በስንት ታግዬ ነው ግን መጀመሪያም አወጣም ብራ በመርጣለው ምን እላለሁ አሁንም በቃ እኔ እንትን ብዬ ስንት አገናዝብ አቤት በእና ተደሰተ
ግማሹ በቃ ኡ ለመነ ምናምን አለ ይሁን ብዬ ላደረኩት እስካሁን 4 5 ሰብስክራይብ ነው ያለው በሳምንት በሁለት ሳምንት ውስጥ እና የታሸ 3 ሰው ያለ 2 ሰው ያለ ፍቅርን በተግባርን እሺ ወይ አስተያየቱን ልዩስ ሰንት ምን ነበር ምን ተምል ምናምን ይያለ ኦኬ እንዴ 20 አስተያየትስ አለ እዚህ ጋር ባይገርማችሁ ቲክቶኩ ገኒ እንተን አሉት እኮ እስካሁን ድረስ አልከፈቱልኝም ታውኩት መቀኝነት ነው አራሱ ልክ ተንደረደረ በቃ የሆነ ላይኩ ምናምኑ ተንደረደረ ባንዴ 300 600 ምናምን ሲገባ ሰይጣን አልወደደም ሰው ሊደሰትበት ነው እንዴ አሉ ሲመዘገብ አንደሬጅ ተደርጎ ስለተመዘገበ ነው በከፈቱ ሰዓት ይከፍታሉ በቃ ዩቲዩብ ላይ ነው መገኘው ነው ከንግዶድ አዜ ምንድን ነው ያልሽው አልገባኝም ምን ያሰድብሃል ለምንድን ነው ማልሰድብሽ አንቺ በጣም እንዲህ እንዲያርጎሻል ቆይ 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 እንዲህ እንዲያርጎሻል አዜ ብላንቺ ማልሳለን ቆይ ሲጀመር አባትሽ ነው የቀጠረኝ እናትሽ ነች የቀጠረችኝ ቆይ በዚህ ያያየው በደም ምን ያሰድባል ትላለች ቀጥረሽኛል እ አንቺ የውነት ስምም እንኳን አልጻፍሽ ምንኔ በእውነት ስሜ ጓዳይ ምንኔ ሳይቀር ትማር ያለሽ ነገሩ እንዳንቺ ያለች እንቅላት አይማር ትማር ያለሽ ምናምን ለወደፊቱ ባል ካለሽም አትል ከሰከሽም ከሌለሽም እንትናቲን ብዬ ያስተማርኩሽ ነው አይደል እና ታዲያ ለኔ አንድ ላይክ ነው ማጣ ሁለት አመት አምስት አመት እንትን ብዬ ፔጅ ከተከፈተ እንኳን 3 አመት አለፈ ምንድነው አስተዋጽኦ ያደረግሽ እዚህ ላይ የፉጋራ ላይክ ምናምን ማድረግ ነው ወደ ዋናው ወደ ሚያስፈልገው በኩል አድርጊ ነው እኮ የተባልሽ መብት አለኝ እኮ የመሳደብ ድብን ያለ መብት አለኝ ለምን ያገለገልኩሽ ነው ጊዜን እንትን ብዬ የታለ አሁን አንቺ ራስሽ እዚህ ላይ ፎሎ አላደረግሽ ሰሞኑን በጣም እንዲ ያመሰሽ ነው አንቺ እንዳንቺ አለ አያስፈልግም እኮ የጻፍሻቸውን ስክሪንሾት ላድርግና ለድሜ ዘላለም አባረርሻለሁ በክብርማ እኔን አይደለም ምን ያሰድባል ያልሹ ማን ነው እኔን አይደለም እስቲ ሊው እኔ እኮ በንዴት ነው እኮ የምናገረው ለምን መለመን የማልፈልገውን አለመንኩም ግን ስጠይቅ የሆነ ሪስፖንስ ፈልጋለሁ እኔን ካልሆነ ሶሪ ልሻለሁ ለሌላው ከሆነ ምን ያሰድባል ምናምን ላልሹ ነው የታለሁ እኔ ቆየውና እዚህ ጋር ነው አይደል 22 እኔን ካልሆነ ሶሪ ልሻለሁ ቆይ እዚህ ማልመጣም ማለት እዶ ኦኬ አዜብ እኔን አይደለም ያልሽው ኦኬ ካንን ካልሆነ በጣም ሶሪ እዚህ ጋር ማለት ታያል ስማ ቦርዶም ፍስክዱስ በአጋዚ ታለም ኦኬ ይቅርታ እኔን ካልሆነ እኔን መስሎኝ አሁን በዚህ ሰዓት ላይ የሆነ ያልሆነ አስተያየት ለሚሰጠኝ በጣም መሳደባለሁ ኖ ላደረጋችሁት እግዚአብሔር ይመስገን ኖ የግድም እኮ አይደለም ግን ፍቅርን እና ሳይ ነው እኔ በሌላው ምኮ አገኘዋለሁ ምን የሆኑ ጓደኞችን እስቲ ከፍተልኝ ይደር ምናምን ብለሽ እኮ ቪዲዮን ከፍቶ ቢያድር ሰዓት ይሞላል ግን ለምን ሌላ ይለምናል እዚሁ አንዳችን አንዳችንን እንትን ይያልን የተማማርን ነው አይደል ከሆነ በቃ ሰው እንርዳበት ነው እኔ ለራሴ ይሄው ስራም እኮ አለ እየተጠራው ነው ይሄው እግዚአብሔር ምስክሬ ነው ያያያችሁት ነው አይደል አሁን አይደል የተደወለልኝ አላነሳውም ስራ አለኝ ችግር የለም ደስ ብሎኝ ነው የምሰራው ግን ይሄንን ለምን ይባክናል ከሚገኘው ዩቲዩብ የሚከፍል ከሆነ ምን የሚከፍል ከሆነ ገና እኮ ቀረጥ ከፍለን ስንት ነገር እዚ አካባጆች ናቸው ዝም ብሎ ገንዘቡም አይገባም 100 ዩሮ ብትሰራ ከ100 ዩሮ በህጋዊ ተመዝግበ
بنقراش لا يوتيوب منامن بميديا سلهونا يوتيوب من سينور بهجاو يستارك بيورو سبايروت كفلال قبي تايتو يامت قبي استامست شيرو متاجين كونا قرطات كفلم هيدن تايكنا لكو كذاب لاي كونا دمو 10% 20% 40% يالو منامن النسو بلتو انت 20% تولو متكفل متاجين يبات انتنا لتعات عدلو عون يا أستريا كوميونيتي ستاندردو منم نقرا عنك ساقسم يلي جو چونكوان فوتو تنش يجو جو چوراس ودا چولاي منامن كتايا ماستنكا كانو ميسات ويم دمو لسامنت لمنامن يقدو بوهال عون الزيلا يميتا يوتن يا نيجيريا عون مونا ينيان عندان انتنوچن عون نفساتشوني مارنات انت عراتنات عرات اللي جوش عندنات منامن دزيا وداسرا منامن ميونسو چارموتو مسون فيديو فوتو الزيلاي بادرگاو ماستنگا كانو ميساتن ويم يزاقو بنيا لي كومنيتي ستاندارد مالتنو بغنزابون باكول سن تامتانو غبي تايتو غبي كارلين كبارنو سلزي بونا منامن عرقا كزام تشارار فو يدرسون ساون نردابتنو سايو متوشي منامن باسر كانوست متوهاشي هولت متوشي لال فيسبوك لي ይሄንን ወደ ዘለምን አሁንም በየታየቁ ሰታየቅ አመጣው ከታየቁ እስካሁን ድረስ 8 ሳይሆንም ሰብስክራይብ ያደረገው ያየውም በቃ ለምን ተጠየቃ ክብርን አውርደ ምን በለጠይቃንን ካልሆነ ፍቅር ምን ላይ ነው በሚለው ነው እንጂ ግዴታ የለበትም እኮ ሰው ማድረግ ካልሆነ እኔ ግዴታ የለብኝም የማቅረብ ደስ ሲለኛ አቀርባለሁ ምናም ልጆቼንም አላሳይም ዴንጀር ነው እኮ የውነት እንትን በሉ اوكي بطام يكرتا انشين كالونه انين كالونه كلبي بطام يكرتا زي يونهچ ልጅ እንደዚህ አዜ ምናምን የምትባል ሰሞኑን የለከፈች ልጅ አለች ቆይ ወደ ኋላ ያለው ሰርዛት አለው ይያልኩ ነበር ዮነ ፕሮቮክ ያደረገች ነበር ከዛ ጋም ተመሳስሎብኝ ነው በጣም ይቅርታ አንቺን ካሎነ አዜብ ሙያዬ በጣም ይቅርታ ከልቤ ይቅርታ ጠይቃለሁ ተመሳሳይ ብዙ ሰዎች አንድ አይነት ስም ስላለም ጭምር ነው እና ግዴታ አይደለም እኮ ሰው ግን ጊዜውን ሲሰጥ ምን ሲል ልጅ ፍላፊት ላድርገ ብዙ አይነት እኮ አይን ነው ያለው በእግዚአብሔር ኃይል ነው እንጂ ያለ ነው ምልክቶችም ታል አንዳንዱ የሚሞክረ በመንፈሳዊ ነገር የሚሞክረ ምናምን አለ በጸሎት ኃይል እያሸነፍኩ ነው እኮ እንደዚህ ሆኖ የተዝረከረከ ቤትም ይሁን ምንም ይሁን ፋሚሊን ቤትን ምንን ያሳየ በቃ በንጹህ እንትን ሆነ እንደዚህ ነገር አድርጉኝ ሲባል ሂዶ ክሊክ ማድረግ ለዛውም ሼር አድርጎ ባካቸው የነን እንትን በሉት ምናምን ተብሎ የኔ 100 ሺህ መድረስ ነበረበት አመጦ የዛሬ 2 አመት ነው እንደዚህ አንዴ አልኩኝ እንደምንም 500 ድሮ ነበረኝ ድሮ ድሮ የድሮ ነው 500 ገና በመጻጻፍ ሰዓት ገንዘብ ምናምን ባልነበረ ሰዓት 500 ነው መሰለኝ ነው 300 ነው 500 ብቻ እንደዛ ሰብስክራይብ ነበረኝ አንም ወደዛ ማልሆነም ለሆነ ነገር ለእልክ ሲሆን ምናምን ሲሆን ነው ቪዲዮ ሰራና ከዛ በኋላ ጽሁፌ ላይ ነበርኩኝና ተጠይቆ እንደምንም ብሎ 1400 ደረሰ በስንት አመት ውስጥ አያሳፍርም እንደዚህ 28000 ሰው ያለው ሰው 28000 ወይም 27000 ምናምን ይሄው ይሁት ያለው ሰው እደማ ያሳይ በዚህ ላሳያችሁ 27000 ምናምን ያለው ሰው ለዛውም ብዙዎችን እዚህ ላይ ቻለው ልከላቸው ፎሎ አድርጉ በየላኩላቸው ብዙ የሚያናግሩኝ ምን ሚሉኝ ራሱ እዚህ ማገር ያሉት ፎሎ አላደረጉም ፌስቡክ ላይ ሁሉ የውነት አንብዬ በጣም ጥሩ ፕሮግራም ነው ያቀረብኩ በጣም እንትን ነው አንብዬ ምንም ተብሎ ግን አላደረገች ያው ካሶጣውት ካባረርኩት ውጪ ይሄው 27864 ያለው ሰው 1500 ነው ሰብስክራይብ ያለው ዩቲዩብ ላይ አያያችሁ ነው 27864 ወደ 28400 ነው 500 ነበር አባረሬ ነው እንዳለ ሲሳደቡ እኔ ግን እዩ የኔን ግን እዩ እኔ ራሴ ብዙ ፎሎ አደርጋለሁ እኔ ራሴ 351 እዚህ ላይ ፎሎ አድርጌያለሁ ናይጄሪያኖች ምኖች ምናምን ናቸው ግን ይሄ 27000 ያለው ሰው ፌስቡክ ላይ 1000 ማነው ዩቲዩብ ላይ 1400 ነው ያለው ይሄዳል ይሄ አብሮ ይሄዳል ለሁነት እሺ አንተም ብሎ አስተማሪ ኦኬ ውጣ ኦኬ አይ ለኔ ድሮ
مسلم ابرتسب سيسادب اي چالاك بات ام چوايون ابرتسب نبرا مسلم عرب نگرو يا عرب توين يالشش چاو تسانا بچ بلوك عرب آسان بلوك بان انتان بلاستا ماري اندازي بسم الله من لتوني متاش تاديازي من لتوني متاش عندما سمر ما سايشالو سسبو سسبا سبو زبون تالش ازان ساتلا اوه باهل هاي مانوت من امين يالش تمجالش ازان سات يه سبا سب كوش مالت من دال وقا ايه كوتا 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 تونو لو اون مسبا سبو چوا بچوا لچوا بيه نبارا كوتا تا كوتا تونو اون سب سب بيه ونسونا چل ازو ميتاك موت اوكي أستمر ماي هاي سباتش أغني هاي سباتش ما نش يتصدر شو هاي سباتش فولورز هاي سباتش سمنت ماتو بعد أستمر ما ولد سوي كربني منه بري هون راس هاي سمنت سوي يين تلك نعكرنا قام سجن الله سلام تكتلون بس هنا نم بفيسبوك هادرو بتنيل زاو ميالكو تكو فيسبوك من ده فيسبوك كناتو كذا دمو يوتيوب فيسبوك نسلاو الدداشو تقول لي زي زيولا يا كربكوي تنش دمو زانيو لي إنجي زانيو لي ليه دالكم قالوا إن هنا سزاقوكو إن يوم يودون سو ترى يتأفو بلو لما تويشلا لو هذا لأن نمسلاو فلكونجي وقع بفيسبوك بيوتيوب عينيون عند هون نتولو سايب سام نامن بفيت فيسبوك لا فيسبوك لا نبر مسكين لجسوم راسو بقى عندناو يدها أنتن كورو هون عندناو سوم بقى قبلو فيسبوك لا كذا وده تو يوتيوب هيدا مالت مسيد ما درجو طف كذا فرد لك هذاونا عند الله سوتو سوتو منسيل عند الله تتأجروا الزاهدو مالت قبل تكل الله زقب كذا أنتنا ليه نيون سك أنسو مالت ناس توصل لزاري ولا تامتنا منامن قول لي جزء بقى أني بقى لأن أنت ملكتناو من دناو ملاو منامن يالا أشي وده يوتيوب استليد عند أدرجو دنيالا يزان ساتلا ميجو بنيو تفعلجو أي من الترس هسوي تابتشا كذا بحالة سون برنامج في اللقى هلا ميتهن دردرش ميت جمرج أنا جنال كنت أزي من دارلو هونو ليوتيوب دمو ليلاينة فيديو أزي من دارلو هونو ويم دمو بولة كاميرا كرسان يا يوتيوب لزي لزي كلونا دمو عندن دكان بزي عندن دكان بزانا بار زاجا يلم أزي جا غر عينة نجا دعاقم كنت بتأمل كتاي مساعدة بوتن تاچو أزي كورس بالثام سامات دعم تشنكلات دهانة تيجي زملا يا مسلمين سمعت أسدبي مسلمين سيسادة باي تشالك إني أنا ننجي أونت كمسلم أسمت فونا جراسم يا هونو جنزم بلو فيك سام بتشايت أفا يدرو تشالان بتأمل مفرو أنتن ميلونا شو زارا أنتن أنتن يا يوت فيديو ملاينو ملاينو ماتها يوت مسلم بعلنا ميستونو دلالاو بالسيوتا يمتكنا نبنى چكو جاب منا من متارك هني ماكو لزوم سوماليوشكا بالو انكوان ساقرانا يو منا من سيبانو اند اياوت ارج بالو باقات امي بيقابا باقن يچونا غرتفانا كتوار لچنو في اللا فيت لاي غورا بيت لاي اند زيتكنا نبج متكي سيمتا هلو نگر والالكو هلو ما يتجمت لا لا يهونو بقا يانتني يتابابالو من دنو زمانو من دنو دهی تا کب آخ راست چون آخ رو ایمانو تا چون آخ برونجی. وچلا علی تایی منام لگورا بیت ساگور ماسایی تا دلم گلوان راکت آن ارگانا بال کموت آتو. سیو تا سو کچه بلوی هونه بورش منام نو دلالا نگرنو اندیل آت. بگ لام دو ماله. یل بال که زواله زاو کو بلوی گابان نه بگ. اندیل داله نمیولو بگ کبال یال اندی اندی. ایوت ملای نو تنانت نه ایوت ل. آن دزانو متاب مسلم سمت ساده بو. اندی ما کاتشو مسلمو چه میساده واید لوم زنبلو نگری میفرلو واید لوم یال گباش یه ندوق قبل از زنبلا گنزوان لاند بر لاتنیا یلا کچی بسول کنی لال تو واتاد فرلگاله چی جن ناسون تا یکی نه لوب بات هنیلا کلی نیالال کم کندوم نم لگزارلیش نالال کم و امدا مواجه باشالو نیکان ناسرال نالال کم متشاتل کافی نیته یه نکاشیلم
እዛው ለምትል የምትልክለት ድሩ ይያለ ጫት ባንቺ የቃመ ሴት ሚያተረማምስ እሱን ጠይቂው ኦኬ እኔ የለውበትም እዚህ ላይ እኔ ልጆች አባት ነኝ መንቀልቀል አቁም ያለው ማየት አቁም ያለው ብናይ ከብጥል ጋር ነው አብረን ላይስል የምታልፍ ምናምን ካለች ሰውነቷ ወይም ገዳዳ ሸፋፋ ቀጥ ያለ ሁለት የግራ እግር ስድስት የቀኝ እግር ከሆነም አብረን ነው ምናየው አረ አንተ በእናት በስማም ሀጢያት ነው ምናምን እያለች እሷም ታያለች አሳያታለሁ እንደዛ ነው እንጂ ብቻዬን አይቻላቅም ማለት ይኸው አሪፍ ስፖርት ስለሰራች ነው እንዲሆነችው አይ እንደዚህ ሆናለች ይሄ ሰውነት እንዲህ ቢደረግ ብዬ አለው ስለዚህ አብረን ነው ምናየው እንጂ ተደብቄም አላይም ልልሽ ነው ስለዚህ ነው አያገባኝም ያ አረብ ምናምን አይደል ብለሽ ስሜ ገባሽው እዛው ያለሽበት ቦታ ላይ መመክርሽ ለዛውም ገንዘብ እንዳትልኪ ኒካስረሽ እንዳትመጪ አግብተሽ ይዘሽ እንዳትመጪ ከጨረሽ በኋላ ፕላንሽን ወደ አገር ቤት ስትመለሽ የዛን ሰዓት አላህ ይመስገን እግዚአብሔር ይመስገን ክብር ምስጋና ለፈጣሪ ይሁንና ይሄኛው ባይሆን ይሄኛው ይሆናል ያዘጋጅልሻል ከጸለሽ ወንድም ከሆንክ እንደዛ ቁጭ ብላ ትበላ ሌላ ሀገር ሆነ ገንዘብ ይያላክ እኔስ ለገንዘብ ነው እንጂ ነው በኋላ ሞደው ይሄን ነው የልጅነቴ ምናምን ክብረ ንጽህና ነው ወሰደው ይሄ ነው ያኛው ለገንዘብ ነው ያስኩት ከሄድን በኋላ ፈትቼ ይሄን አገባለሁ ያለችብህ ማለት ነው ላይላ ዲስታንስ ሪሌሽንሺፕ አቁሙ አይጠቅማችሁም 2-3% አልሆነም የተሳካለት በግልጾኝ የምነግራችሁት ወንድሞች አንቺም ብትሆኚ እኔን ከመልከፍ መጀመሪያ የምትልኪውን ገንዘብ ለበላተኛ የምትልኪውን ገንዘብ አቁሚ ለእናት ለወንድም ምናምን ብለሽ የሚያስፈልጋቸውን የሆነ ነገር ካደረግሽ በኋላ ቀጥ አድርገሽ አቁሚ ብትቺ ኮንታክቱን ሁሉ አቁሚ የሆነ ነገር አቅም ካለሽ አድርጊላቸው ካለዛ አትመጥመጪ አንቺው ራስሽ ስትሄጂ ትሰሪያለሽ ኮንዶሚኒየሙን እሰራልሻለሁ እሰራላታለሁ ላክ እየተባለ የእህትን ገንዘብ ካናዳ ነው አሜሪካ ሆና ሰሞኑን የሚያየውት ካናዳ ወይስ አሜሪካ ሆና ብቻ እንደዛ ተለካለች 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 ገንዘቡ እዚህ እንዳለ ይወድማል እንትን ነው የሚወርደው ውስኪ ነው የሚወርደው ምንድን ነው የሚወርገው ከዛ እህቷ ነች ምን ተደረገ ኦኬ ላኪ ልግዛልሽ አሁን ቦይፍሬንድ ትይዛለች እዩ ያዘቹ ቦይፍሬንድ ፎከስ ያደረገው ብሩ ላይ ስለሆነ ነው ያዛት እኔ ምን ያብላት ያጠጣት ተንፍስ ያስተንፍሳት እኔ እንጃ ቀየራትና ይችን እህቷን በቃላኪሊ ምን በይልኝ ይያለች ኮንዶሚኒየም ልስራልሽ ስትልክ ይሄ ተቀበለና ለራሱ በራሱ ስም ቢዝነስ ከፈተ ለዚችም እየቆጠበ ሆነ የሚሰጣ ከዛ ሽፎቶ አሳይን ቆይ አሁን ጣራው ሲያልቃ አሳይሻለሁ ቆይ እንደዚህ ሆነ አሳይሻለሁ አለችና መጨረሻ ላይ ዘጋቻ ከዛ ካደቻት አላየሁም ማለት ማለት ነው እንዳልክም ይሉት ልጅ በዚህ በዛ ብሎ ሲያስለፈልፋት እና ማስረጃ አለኝ ምን አለኝ ምናምን ካናዳ ነው አይደል ያ አያሳዝንም እሱ ነገር እንዳልክ እንትን ላይ ከዛ በኋላ እሱ ነው እንትን ያለው በቃ እኔ የተወሰነች ነው ያገኘሁት እንደዚህ ብሎ ብላ የእህቷን ገንዘብ አያችሁ ቤተሰብ ማይታመንበት እንደገና ደግሞ እናቷ ላይ መተት አድርጋ እናቷ ልትሞት ምናምን አይኔ ብሩን ከሰራው በኋላ ምናምን መልሳታለሁ አስፈታታለሁ እየተባለ ማለት ነው አሁን እንደዚህ ያለች ነች አሁን የቀድሞዋ ልጅ እንደዚህ በደል የደረሰባትን ትመጣና አንተ ላይ ተፈድፋለች በሌለበት ማለት ነው እና ተከታተሏቸው ግን ተሬ አንተ እንደምትለው እውነት መከታተል ጥሩ ነው ብዙ ነገር ትማራላችሁ ከነዚህ ፕሮግራሞች በጣም ወድጃቸው ቁጭ ብዬ ነው ማየውና ማበራዩታችንን ሁለመናችንን መታገኙት እዛ ነውና አረብ ሀገር ያላችሁ የትም ሀገር ያላችሁ እባካችሁ ገንዘባችሁንም ያዙት ልባችሁንም ያዙት ሁለመናችሁንም ሽክፍ አርጋችሁ ያዙት ስትሄዱት ታረጋላችሁ ታገባላችሁ ተወልዳላችሁ እዛን ሰዓት ኒካም ታስራላችሁ ወይም ታጫላችሁ ካልሆነ በእናትሽ እንዲህ የለፋሽ ልጅነትሽ እያለፈ የማንም ዱርዬም ገንዘብሽን አይብላው በፌስቡክ በተለያየ በኢንስታግራም በምናምን ሰው ተዋውቆ ለትዳር ጥሩ ነው መሆን ይችላል ግን በቃ ገንዘብ ጋር የተያዘ ነገር ሲሆን እባክሽ ታይ አትመልሹም እድሜሽን አትመልሹም የአንድ አመት እድሜን አትመልሹም የሁለት አመት ተበልተሽ አሁን 15 አመት ሰርተሽ የተበላሽውን መልሰሽ 15 አመት ልትሰሪ ነው
በሀያ አመት ሽቆጣይ ሰላሳ አምስት ሆኖሻል። አስራ አምስት አመት የድሮን አካክሳል ውስቲ አርባ ሀምሳ ስልሳ ይሆንሻል። ሳትወልጂ ሳታገቢ ከዛ ዞር ብሎ አላቅሽም ይልሻል። በቃ ገንዘብሽን ነው የሚፈልገው። ተጋብታችሁ ተዋልዳችሁ ምናምን አትምጡ፣ በቃ ውጭ አትውጡ። ለምን እስ ክፍለ ሀገር ትሄዳለህ? ለምን ይዛትስ አትሄድም? ቤርጎም ከሆነ እሷም ፈረንጆች እንደዛ ነው የሚያደርጉት። አንዷ ስራ ከሌላት እንደ ቦርሳ ይዟት ነው የምሄደው፣ እንደ ቦርሳ ይዛው ነው የምትሄደው። እኔም እንደዛ ነበርኩ። አንድ ይዛ የምትዞር ነበረች። እኔ ስራ የለኝም፣ እሷ ነች። ፊልድ ስትሄድ፣ የሆነ ቦታ ስትሄድ አንባቸዋለሁ። በቃ በራሷ መኪና የሆነች ቶዮታ ኮሮላ አለች፣ ቀይ መኪና እስከ ፑንት የምትነዳት አንባቸው ብሎ ተኝቶ ምናምን እንዴት ተኛ ሳታዋራኝ እየተባለ መሀል ሃይዌይ ላይ እየተጣላን የምንደባደብ ነበረች። እና በቃ ፖኬት ሳይዝ እሷ አጭር ነች፣ እኔ ትልቅ ነኝ። ግን እሷ ትልቅ እኔ አጭር አይነት ነገሩ የትም ዲዛይን ትሄድ ነበረ። በቃ ቲና ምርጥ የሆነች ልጅ ነበረች። እና እንደዛው ይዛት ሂድ። ስራ ከሌላት ልጆች ከሌላችሁ ለምን ትታት ሂደ? ስድስት ወር ትቆያለ። ለስድስት ወር እዛ መከራየት ስትሄዱ ታዲያ አቅፋት ያላደርከው ብርድ እንዳይመታት እንደ ብርድ ልብስ ያልተካለልክላት ምን ያላልክላት አንተ በየቦታው እኔ ምን አሳጣዋት? ይኸው ለእሷ ስል ይኸው ከእንትን ወጮኜ እንደ ሆኜ ቁጭ ብለሽ ብይ እያላት እየበላች ስሜቷ ተነሳስቶ እንቅስቃሴ የለም ጭንቅላቷ ላይ ወጥቶ እሱ እኔ ለፍቼ እኔ እንዲ ሆኜ ወይም እሷም ልትሆን ትችላለች። ይኸው ምን አሳትቼው እኔ ምን አሳጣው? ሴክስ አሳጣሽኝ። እኔ ይኸው በሰባት ወር አንዴ እመጣለሁ እና አይበቃውም ወይ? እንዴት ነው የሚበቃኝ? በየቀኑ ነው። በቃ እዛው ጭራሽ ወንዶቹም ወይም ሴቶቹ አይን እያወጡ መናገር ጀመሩ። በአሁኑ ሰዓት ምን ተሳትቼው ይኸው ለራሴ እየለፋው ጠቁሬ ምን ስትል አልጋ ላይ ኮረስተሽኛል፣ መቼ ነው አብረን የተኛ ነው ይላታል። በቃ ቢሆን አፈር አባ ብላና ትራስ ይወረወራል። እንደዚህ ሆኜ ኧረ እኔ እሱ ላይ ምርጥ ፕሮግራሞች እሰራለሁ ከጥናት ከማነባቸው ምን ካልኳቸውም ጋር ሆኖ እዚህ ነገር ላይ ይሰራሉ። በጣም በትዳር ላይ ያልገባችሁ ነገር ቢኖር ይሄ ነው ወገኖች። የእውነት ሰው ልጅ ከተጋባ አብሮ ነው መኖር ያለበት። ናይጄሪያኖች ናቸው አግብቶ ይመጣል፣ እዚህ ገንዘብ ነው የሚልከው፣ እሷም ችግር የለባትም ገንዘብ ነው በቃ ይልካል ነው፣ እሷ እዛም ትተረማመሳለች በቃ ይልካል። ካልሆነም ይሄ ባህል አላቸው በቃ አግብቼ እመጣለሁ ብሎ እንደምንም በሌላ አገር ገብቶ ከዚህ ወረቀት ሳይሰጠው ማለት ነው ሸዋውዶ ገብቶ አግብቶ ይመጣል፣ አስረግዞ ይመጣል። ከዛ በኋላ እሱ እዚህ ነው በቃ እዚህ ከፈረንጅም ጋር እንትን ይላል ምን ይላል። እሷንም እግዚአብሔር ይወቀው የዛ አይነት ባህል አላቸው። የእኛ ግን እንደዛ አይደለም። ደግሞም ወይም አስደግሞባት ይመጣና ከዛ በኋላ አካባቢዋ ላይ እግሯ ላይ ታፏ ላይ ምናምን መድረስ ሲጀምር ወይ የሚደርቅ ወይም እንትኑ ምናምን የሆነ የሚተኛ ምን የሚል ማይነሳ ማይነቃቃ ምናምን ይሆናል። እነሱ የራሳቸው የሆነ ሲስተም አላቸው፣ የጁጁ ሲስተም። አስረዋት ይመጣሉ በቃ አይነት ነገር። የእኛ ግን በቃ እዚሁ ክፍለ ሀገር እኔ እኮ እመጣለሁ በስድስት ወር አንዴ እኮ እመጣለሁ። በቂ ነው ወይ በየቀኑ ለምትፈልግ የአስራ ስምንት የአስራ ዘጠኝ ዓመት ልጅ አግብቶ እንደኔ ያለ ሼባ የአስራ ዘጠኝ ሀያ እንዲያገባና ከዛ በኋላ ምቀኛ ይሆንባታል ይሄዳል። በቃ እሱ ስራውን ነው ገንዘቡን ነው። ከዛ እዚህ ላይ ተከምሮባት ይመጣል። እዛው ውስኪ ሲጠጣ ምን ሲል በአበል የሚሰጠውን ገንዘብ ምናምን ሲመጣ እችገ ፍንጅ ሲይዝ እኔ ምን አሳትቼ እኔ ምን አሳትቼ እኔ ታዲያ ማገባው ምን ኢትዮጵያ ሆና አለኝ ለማለት ነው እንዴ? ማገባው እዚሁ እዚሁ ሌላ ክፍልም አይደለም እኮ ሌላ ክፍልም ሳይሆን እዛው እዛው። ለምን የፈለገውንም እዛው እዛው ሆነን ነው ደስ የሚለው። ህመሟንም ደስታዋንም ምኗንም ልጅ ካለም እንደዚሁ አብሮ ማሳደግ አብረ ተንከራተት ፊልድ ለፊልድ እዚህ የምትከፍለውን አከራይተው ለወር ሶስት ወር የምትቆይ ከሆነ ሰሜን ሸዋም ይሁን ወይም ወለጋ ከአዲስ አበባ ሄደ የሚሆን ከሐዋሳ ሄደ ይዛት ሂድና አከራዩ ለሶስት ወር። የዛን ገንዘብ ደግሞ እዛ ተከራይበት ስትጨርስና እሷ ስራ ከሌላት ማለት ነው። እቤት አስቀምጦ ነው እኮ ወጣቶችን ወንዱም ሴቱም አስቀምጦ ፊልድ ምናምን። እኔ የምመጣው እኮ ስለሚደክመኝ እንዲህ ምሰራው 16 ሰዓት ነው ለሱ ብዬ ያልፍልናል ብዬ የሆነ ሱቅ እንከፍታለን ብዬ። ሱቅ ለሱ ምን ይሆንለታል? ከሰራተኛዋ ጀምሮ ከሰራተኛዋ ጀምሮ ነው። ይሄኛውን እሰጣታለሁ። ቆይ ራሱ ከሰራተኛዋ ጀምሮ እስከምን የሚያማልል ነው። በኬሚካል ምግብም በምንም በድንች በምናምን ሁሉ አብጠው ምን ብለው በቃ የሚያማምሩ ምናምን ሆኖ እንዲህ እያለ ይዝረከረካል። ወንድም ከሆነች እንደ ሲክስ ፓክ ፎር ፓክ ደግሞ ተጀምሯል ምናምን። ወይኔ ቁመናው ሆዱ እኮ ሲክስ ፓክ አለው ምናምን ምናምን። ወይኔ አምርም ይሄ ልጅ በእናትሽ
ويني درتو لاي بتنيا من من يتابع لانتا عقب تزا كبرت قات التاقلال كاشوا قات التاقلال مين أصلو بات جنقلات يونت الزي لاي سيريس يوني نقرنو أصلو بات كزا اندازا سبا چوبات كارغاچو اندازي چاو اندازي سادبا چوليج ليلا وند سيبالا تلو موند مدفو مسلوات بچا متا ليلا هزبلات السادبا مالتنا أصلو بات اندازا قميلا لهم سامونون باتكتا تاي اندازي عينوات فيلموشنا چو مانو فيديوشنا چو يتسرو يالوت با يوتيوب لاي دب كاميرا لاي مل لاي منامن الناس بوبت باكاتش تأيكون تأياكي تأياكي تأيكون تداروس من كون عندني على شجرة لم قلت للتارجي كان بب كتم كايو تم من كار كتم أنا جرالو شجر كله باتشوي على جالي شجر تلك لازم صدق النام على بزي برنامج لا بيسرانو بكا عند صوتات عتمون ديت منورن دارلو بتجذابير مفلقال قالوا نسا تتاتام زنبلا بكا لغنزب بلو لمن بلو منور وي سميت يكوتابو سميتن يكاتلو من يالو موني لبتم نا تدار بتام يليج هونوال باهونو سات يا همسا متام سيتيو يا سلسا سبات تامتوم سويه يا أربع متام نقول ماسا يا منامنوم دسين بكا عندينة نقر ودالجنت يتكير اندقنا وطات مابارر منامن تدار يال لجوشي يال ونورستي لكاتشو من بلاتشو يا ولو بيتوس تكو بكا منو نمسلم ما تاكوتنو ده سيم عينت نجار عن دينت عن دينت دابو وسو ليلا بوتالا يتشال مسلا ليك قبل كوني قبل دابو عن دينت نو ingredients عن دينت يتفطر من ingredients عن دينت منو كونه وساون مياسو دديلا لايرلي وسو ما تاتام تشلال ولي جيزة يتامن ديون مارك تشلال وفرتشم كساتشم وفرم كسام بكا تشنن نتو متوجو كونا سيكس باكي نبرو سات متوجو كونا بقابلي تنسا وسكي عوردو من بلو چوما كورتو منامن وفرام كونا وانا وزالا يعرفن ديون انتن ديل بكا يعني تمالتنو انجي ملكس كس لما ياز چراش اونو كو ساوم مفتنو لين مالتا اسفلق من گرگر داتا قبلا يراس موبايل يبكا المتو اسمنت جيجا بايت تغزاننا كارد شارج تارق بيتنا بلو ريزولوشن بارات متو سمانيا منام ريزولوشن كارك مولو كان سيكار سيولال دو كادر غونا هيد شفافنا هو من بلا بك كاميرو عبي چاند تتايا درق اسوا ما درس بيتكو تالي بورتا عدل بك يتفتنن ديتنو ما الفو من قلا تايزو ميمتو وندن ناسي تفتنو الفو يونا ديجيتال منامني ميبالي نيا زي يوتيوب انتنا الادسابة بكا زاري شلمات انسات على نسي تامانيوش كونو تابلو بكا دي يتابابالو تايزو بكا بيت اسكني يهي فكراتشو سكا غنت منغستا سماد درسي درسالي الكاتشو كزابوالا نوصل كاتشو فتاي سيبالا نعلا سايب سيك امات وي ستك امو زالا يراقو تولو كسيتك عدر رقو اللو ليوني چلال يتلالا كبتيونا المنامن بكا ياندو سلكن قوان نسو عيد اللم اياج سلام تيي هنجي دمو اللي لوت اسلو تمج አንዱ ዛን በዛውም ሌላውንም እንትን ለማለት ቶፒክ ቶፒክ ስለሚፈጠር ነው ጥሩ የሆነ ቶፒክ ነው ላንቺም ለኔም ለሁላችንም ይጠቅማል የእውነት እዩ ትስቲ የገባችሁ ዩቲዩብ ላይ እዩ ቀጥታ ድራማ ያልሆነ ነው እኮ ብዙ ድራማ ያልሆነ ትክክለኛ ነገር ነው እነ ሃብ ሚዲያ እነ እንዳልክ እነ አራዳ ፕላስ አራዳ ጨዋታ እነ ሞጋቾቹ ምናምን ግቡና እዩ እነ ቦቢ ቲዩብ ሌሎችም ሌሎችም አሉ ستايو يوطال يوطال تفتنو ميال فيلم تفتنو ميال فيلم تفتنو ميال فيلم عند اينت يونه نجر يالغان چواتا ماطاطام سيچال تمرو انتن ميمسلاچو يوسي فيلم سلايو بزا كالونه ميلو تغلبطه تكربابته منامن يتوغاغا يتغرارفك منامن ميلوت نجر كالونه بستقر بقى اسون ايتو شيطان بزا يغاباباچوال كذا بوالا بقى يتبكلنو تو اتيو መንግስትም ዝጋው ይሄንን ዮሴፍ ነገርን ፊልም ምን የሚባል ነገር ዝጋው አትዩ በድሯችሁ ይሻላል በለመዳችሁት ይሻላል እዛ ላይ መጣጣም ከሌለ ተነጋገሩ አንብቡ
فيلم يا وسيب فيلم ساون بزو دوكمنتاري فيلمو تشالو بزو اندزيالو يتسرو فيلمو متحفو تشالو عن ببو بلغن نايل اللبت جن بكا تككلن اناتوميون يميا انتني ميل يتو غامن بيدرق من يهونال سميت ما نساشا منو غا بيدرق من يميلو ياندانو نگرال ايو ወጣቶች የምታዳምጡ እንኳን ቢያንስ 20 አመት እስኪሆናችሁ 18 25 አይምሯችሁ እስኪ በስል ድረስ የሴክስ ፊልም የሚባል ቦታ ላይ አትድረሱ እድሜ ዘላለማችሁን ተቆጣጥራችሁ ነው የሚሄደው በጸበል በጸሎት በመግረፍ በምን ካላወጣችሁት በስተቀር ራሱን የቻለ መንፈስ ነው የውነት ነው ማለት አንዴ ከአየሹ በቃ አንዴ የተገራረፉ ካየሽ የተወጋጉ ካየሽ አይምሮሽ ውስጥ ይቀመጣል ከዛ በኋላ ያንን ነው ሲሞክሪው ሞክሪው ሞክሪው የሚለው ነው በጣም የተረጋገጠ ነው ብዙ ሰዎች ይሄንን አስተያየት ሰጥተው ወይም ደግሞ የህይወት ልምዳቸውን ተናግረው ከዛ ላይ አናላይዝ ያደረግነው ነገር ነው አንዴ ያየች ዩኒቨርሲቲ ተማሪ የሃይ ስኩል ተማሪ በዛው ነው ላጥብላ የምትሄደው አንዴ ካየሽ ውስጥ እሺ ይገባል ያየሽ ነገር እዛው ላይ መጀመሪያ ላይ ሰከጥተሻል በኋላ ላይ በመከረው ውስጥ ያለሽ ከዛ በኋላ ያንን ተለምጅና የተፈጠረ የሆነን ታጭና ከሁለት ወንድ ጋር ከሶስት ወንድ ጋር ደ ሴም ታይም ካልሆነ አያረካኝም ማስደስተኝም ብለሽ በአደባባይ ይወጣሽ ትናገራለሽ የኛ አበሻ ወንድ ሴቶች እንደዛ ያሉ እየተናገሩ ነው አንዴ የወንድ ከወንድ ጋር አየውና ከዛ ካልመከርኩት ብዬ አሁን እንደገና ሬፕ አደረጉኝ አሁን ባላግብቻለሁ ይልሻል ይወጣና አንተደባባይ ላይ ከኔ ተማሩ እንዳታደርጉ ይልሻል እና አትዩ የሴክስ ፊልም ምንም ለትዳር አይጠቅምም አመሰግናለሁ ወንድሜ የሴክስ ፊልም ለትዳር አይጠቅምም ለእንትነት አይጠቅምም ለሪሌሽንሺፕነት የሴክስን ጥበብ ለማወቅ አይጠቅምም ምንም አይጠቅምም እነሱ ራሳቸው አይታችሁ ከሆነ ባክ ስቴጅ ላይ ለአንድ ሰዓት ለምናምን ደቂቃ እንደሚደረግ የሚመስላችሁ አይደለም እኮ እየተቆራረጠ ነው የሳምንት ቪዲዮ ሊሆን ይችላል ዘ ሴም ቦታ ላይ ዘ ሴም ልብስ ዘ ሴም አበጣጠር ሆኖ የሳምንት ሊሆን ይችላል በአምስት ደቂቃ ውስጥ ምናልባት ይጨርስ ሊሆናል ያ ከዛ ይቆረጣል የሆነች ፓርቷ ብቻ ነች የምትወሰደው ከዛ ደግሞ ወይ አሟት ወይም ደግሞ ወደ ላይ ብሏት በቃ ስንት ጉዳለ እስቲ ባክ ስቴጁ ነው ዩት እስቲ ስታዩ የውሸት ነው የተቀነባበረ ነገር ነው የውነት ወንድ ልጅ 2 ሰዓት 3 ሰዓት በቃ በተለያየ አቅጣጫ በተለያየ እንትን በምን ታምር ነው የውነት ተው አትሸወዱ ስንት ከኋላ አለ እያለቀሰች ምን እያለች ከዛ ተታላ በቃ በዛሬ ሳምንት ነይ ምናምን ተብላ ሁሉ ነውኮ መንገድ ላይ ይዘዋቸው አታሏቸው በገንዘብ ምናምን ገብተው ወሲብ ተሰራላችሁ ብሏቸው አያቁም እንትኖች ሁሉ ከዛ በኋላ ገና እንትን ማለት ሲጀምሩ አይተው ማቁት አይነት ነገር ስለሆነ ወይም የሰውየው የሆነ ነገር ስለሆነ ያመማቸው ያለቀሱ ምን ይያሉ ተታለው አታለዋቸው ምን ብለው ከተረጋጋ በኋላ ሻወር ወስዳ እንደገና ምን ተብሎ ነውኮ የአምስት ደቂቃ የሶስት ደቂቃ በሆነ ፖዚሽን የአራት ደቂቃ ከዛ በኋላ ይቻለም ተብሎ ወያሟት ምን ወያሞት ስለሆነ ይችላል ፌንት ሰርቶ ከዛ ተጠብቆ ነገ ሊሆን ይችላል የሚቀረጸው ያ ሁሉ ሆኖ ተቀናብሮ ነው እንጂ ከኋላው የሚያሳዝን ስንት ታሪክ አለው በዚ ወሲብ ኢንዱስትሪ ላይ ጎርጉሬ ነው ያየሁት እንደዚህ ያሉ ባክ ስቴጆችን የውነት እንዳልሆነ የምታዩት ስንቱ ሆስፒታል ተጠርቶ አንዴ በጥፊ ሲላት የመገራረፉ ላይ ዛው ፌንት ደፍቃ ከዛ ሆስፒታል ሄደው ከመጡ በኋላ እንደገና በሶስት ቀኑ በሳምንቱ ወደ ኖርማልነቱ አስተመለስ ምናምን ነገር ነው ሶስት አራቴ ሆስፒታል ሄዳለች ያንን ስታዩት ማየትም ነው የሚሰቀጥጣችሁ በሰው ሰውነታችሁ እና እሱን አይተ የ56 አመት የ60 አመት ሴትዮ እሱን አየው ብላ ባሏን እንደዛ ካላደረግን በሽምግልና እንትን ይሄ ምንድነው ፍንዳታ ተው ነው እሱን እንትን ካላን ተብሎ አይነት ነገር ተው ተረጋጉ እየጠቀማችሁ አይደለም ለምን ጉድ እየወጣ ነው የናይጄሪያውኖችም የምኖችንም እናየው እኮ እንደዚህ ነው ማህበራዊ ህይወት በጣም ጠቃሚ ነው ስለ ሳይንስ ስለ ምናምን ጊዜ ሲኖር ታነባለ ስለ ማገባ እግዚአብሔር ስለ ሰራው መመራመረው ምን ላደርግ ነው መመራመራለው ግን አሁን ስለ ጣፈር ስለ ምናምን ግን እዚህ ያለው ነው ጣፈርም እዚህ ያለው ነው ሁሉ ነገር ትዳርህንም ህይወትህንም ምንም የሚያበረታው ማለት ነው ስለዚህ እባካችሁ ወጣቶች ይበልጥ የሃይ ስኩል ወጣት የምናምን የምትከታተሉን ካላችሁ ጫትቃሚዎች ምናምን አትዩት እዚህ ላይ ተወጥረህ ያየ ከዛ በኋላ ለወደፊቱ እኮ ኢምፖርታንት ነው
እንዴት ወጥረ ነው የምታዩ በስሜት ምናምን ከዛ ከራስ ጋር ትጫወታለህ ምን ትላለህ ወደ ዋናው ስትሄድ ከሴት ጋር ስትደርስ የለም ሁለት ደቂቃ ፍየል ከመድረሷ ቅጠል መበጠሷ የዛን ሰዓት ላይ ኪኒን ትውጣለህ በቃ ባያግራ ትውጣና ያሁኖች ወጣቶች አልታወቀም 40 አመት ስትደርሱ እንታያያለን እድሜ ከሰጠን ሁሉም የለም የልብ በሽታ ነው ያለብህ በቃ ክንቸው ክንቸው ትላለህ የማይውጥ የለማ እየተከታተሏቸው ፋርማሲ ተይዶ እንትን ነው የሚገዛው ኮንዶም ሳይሆን የሚገዛው የሰው ሚስት ያማገጡ ወይም የሰው ልጅ ያማገጡ ከ14 አመት የ15 አመት ልጅ ከትምርት ቤት ያስፈረፉ ከዛ ካሜራማኖቹ ሲከተሏቸው ፋርማሲ ሄዶ የሚገዙት ባያግራ ነው ኮንዶም ቢገዙ ምን አለ ቢያንስ እንኳን በሽታ ችግር የለባቸው ማርገዝ ምናምን ችግር የለም ባያግራው ላይ ነው ወጣት ልጅ መጀመሪያ መዚ ለምሳሌ በጣይቅ በምንም ታምር አይፈቀድልም ደም ታይቶ ምን ታይቶ ኢምፖርታንት ሞን ታይቶ ምናምን ራሳቸው ነካክተው ሴቶቹ አነሳስተው አስተኝተው ምን ብለው ምናምን ከዛ በኋላ ነው የሚፈቀድል ለዛውም ሁለት ሶስት ባግራ ኮነ ይሄ ሌሎችም ሌሎችም አሉ የሚፈቀድል ዝም ብሎ አይፈቀድልም እኛ ሀገር እኮ ኤክስፓየርድ የሆነ ማን ይስራው ደብተራው ይስራው ምን ይስራው አይታወቅም ዝም ብለ ተቀማለ 40 አመት ሆኗችሁ እንታይ ያሁን ወጣቶች በነመለስ ጊዜ ተወለዳችሁ እንታያታለን የልብ በሽታ የስኳር በሽታ ምናምን ካልያዝ እዛ ላይ ጫታ አለ እዛ ላይ ሱስ አለ እዛ ላይ ሆዳ አለ ዝም ብለ ተከታለ ከዛ በኋላ ኢምፖርታንት ነው ፕሪማቹር ኢጃኩሌሽን እድሜ ዘላለም ምን ያጫውታል ዛሬ አንድ ዶስ ተወስዳለ ነገ ሁለት አረጋለ ከነገ ወዲያ አምስት የሆነ ሰዓት ላይ አንዲት ልጅ ላይ እለዋ ላይ ተደፍተ በዛው ሞተ ከዛ በኋላ ምን ይደረጋል ወይም እሷ ተታሰራለች አንቺ ነሽ የገደልሽው በሌለችበት ወይ ሴቷም ልትሆን ትችላለች አይ ዶንት ኖ ከዛ በኋላ አንተ በሌለበት እላይ ላይ ሞተ ደኔ ለምን የለኛ ጋር ነህ ነው በቃ ወንጀለኛነት አብ ትገባታል ጠንቀቁ በምግብ በስፖርት በመናምን ራስን በመጠበቅ ለምን 6 ሰዓትም ቢሆን ምን ችግራለሁ ተቆያለ በበቃኝ ልታስወጣ ትችላል ግን የለም በቃ ዲፔንድ ኦን ኬሚካል የዚህ ሁሉን የሴክሱ ጣጣ ነው የምናየው ሚስት ልታረጁ ትንሽ በቃ እዛ የመቃብር ጉርጓድ ላይ እድሚያቹ ደርሶ የሆነ ሰዓት ንፋስ ይፈንግላችሁ ሰይጣን ይፈንግላችሁ ምንም አታቁም እየተበቃችሁ ያላችሁ ፊልም ታይና አራራራራ ቆይ መቃብሩ ይደርሳል ቆይ እስቲ ባግራም ጭልኝ ምናምን ብለ ሄደ ሌላ ከዛ ፍንዳታ ከዛ ባልየውን ሄይ ሜን ምናምን እየቀጠቀጥከኝ ምናምን እየወጋኝ እየገረፍከኝ ትለዋለች እንትን አድርጋ የራቁት የሚደነስበት እንትን ውስጥ ይሁን እዚህ ጋር እስከት ምናምን አድርገው እዚህ ጋር ከመገራረፊያው ጋር አስበው ጓንት ተደርጎ ማነው እንትን ተደርጎ የሆነ ማስክ ምናምን ቆዳ በቆዳ ምናምን ተደርጎ ያስ ምናምን ኧረ ምን ሆና ነው ምናምን ና እንዴ አይቼ ነው እንትን ላይ ብሎ ወደ እዚህ ጋር የተቆዘረ ማማዬ ማመጡ ዙማ ኧረ ተውኝ በእናታችሁ ተው ተረጋጉ እንረጋጋ ወገኖቼ በጣም እየጠፋን ነው ዘምበለን ሌላ ያየን ነው እንረጋጋተው ለሰው ምን ዘን አንድ ቀን የሰው ደረት ላይ የሰው ጎን ላይ ሞተ ባግራው ልብን አጥፍቶት በኖርማን የሚመታውን በጫት ጭራሽ ለራሱ እንዲ ያለ ነው ደም የሚረጨው ደምም የለም ከዛ በኋላ ያለመደው ልብን ሁለት ባግራ ስታውጣው ከዛ በኋላ ሮኬት ታታ ደም ቅዳ ደም መልስ እንዲ ሲላብረ እንዲ ተላታለ በቃ እንዲ ወጥ ይላል በስነ ስርዓት በተፈጥሮ እግዚአብሔር በፈጠረው እንዲ መጥቶ ሲቀዳ ሲመልስ ምን ሲል ይልና ቦታ ያጣና በልብ ውስጥ ትተው በሳምባ ሁሉ ይመጣል በቃ የመተንፈሻ ካለ ሁሉ ደም ይገባል ለምን በቃ እንዴ አፈጣጥኖታል አባግረው ጣ አድርጎ አፈጣጥኖታል ፓም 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 ሲል ልብ ይመታና ባፍ ባፍንጫ ደም ጸጥ ወይም ደሞ ደክሞ በቃ አይነሳም እንዲ ያለ ነው የሆነች ደም ሊረጭ ይላል ከዛው ነቀል ላይ ትላለ በቃ እንተንም እንደወንድ እንኳን ደና እንተን የሆነ ግማሽ ያል እንኳን ሳይነቃቃ አብረው ትላል ወይም ደሞ ተነቃቅተው እዛው ላይ ነው መቆየው እንተን አለልም ብሎ 6 ሰዓት ሙሉ ከዛ ከቤት አትወጣም እዛው እንዴ ተከናንበ ዱቅ ትላታለ በቃ ያላቅምኗ ዱቅ እዛው ጋር ከወጣ በቃ ድንኳን ሰርቶ ነገር ነው ስለዚህ እዛው ይያል ከቤት አትወጣም ስራው ሁሉ ትቀራለ የውነት ተውት ኬሚካል ነገር ተው አይጠቅምም እዚ ተፋልጣ አይሰጥህም ለሞክር አንድ ጊዜ ጣይቄ
ያንተኑ ብዛት የሆነ ጊዜ ዛሬ 10 ምናምን አመት ነው በቃ እሺ ተብሎ ከዛ በኋላ ይሰጣል እኮ ተባለና ሄድኩኝ ሴት ደሞ ሰደ ምን አለ ምን አረ በስላሴ በዛ ላይ ደሞ የኪኒኑ ዋጋው ብዛቱ ታውኩት ሳልወስደው ይኖራል እንትኑ የታዘዘልኝ ከዛ በኋላ ሳይ አንዱ ኪኒን ራሱ የሚያወጣው በጣም ብዙ ገንዘብ ነው ታውኩኝ በቃ እዚህ ዝም ብሎ አይሰጥም ኢትዮጵያ ደሞ በስማ ለዛው የሚሆኑ ልጆች ለምን ኢትዮጵያ በነበርኩ ሰዓት በየፋርማሲው ምናምን ይያየው ከዛ በኋላ ለምን ወስዳት ሸጥ ምናምንኛ ኮ እንደዚህ ነው ምን ሰራው ምናም ብለው ወስጄ እዚ 5 5 ዩሮ 5 ዩሮ መሰለኝ በጥቁር እዚ የሚሸጣለ በጥቁር 5 ዩሮ ይሁን ምናምን ከዛ አልኩ የኬሚካል ምናምን አምጥተል ተከብርበታል አይ እሽንብላ የተባረከ ነው እንድሜ እኔ ቁም ነገር ነው መስሎ ማወራው ላይሆን ይችላል ግን ከማየው ነገር ነው ወጣቶቻችን እያለቁ ነው እናት ተብለው ተከብረው እንትን የሚሉ እናት አባቶች በዚህ ተነሳ በቃ ራሳቸውን መቆጣጠር አቅቷቸው መንፈስ ስለሆነ በዛ ነው የሚገባው አንስጠው ቦታ አንስጠው ቦታ አንስጠው ነው የወሲብ ፊልም የሚባል ቦታ ላይ አንድረስ ያበላሸናል እንጂ ምንም የምታገኘው ነገር የለም የተጻፈ አለ አዩ እስቲ አሁን አንድ እንኳን ከፍቼ ባሳያችሁ መጻፎች አሉ የሚተነትኑ ግዙ 10 ዩሮ ምናምን ነው አማዞን ላይ 12 ዩሮ 15 ዩሮ ነው አንዷን እንኳን እስቲ ወይ ስለምን ሳይኮሎጂ ይላል እንዴ አሁን እዚህ ጋር ሳይኮሎጂ ሰው ፈለግ take a damn grants እንዴ መጻፎቹ እንዴት እንደሚጻፉ ላሳያችሁ ነው እስቲ marriage intimacy got to growing happy relationship filled with love and friendship ላሳያችሁ ለምሳሌ አሁን ይሄ መጽሐፍ እንዴ ለምሳሌ ያው ምን ይላል intimacy ይላል አይደል አሁን ብንገባ ርዕሱን ብናየው ለምሳሌ ይሄንን እንየው ያው making bedroom a safe haven ይላል አሉ መጽሐፎች ብልግና ሳይሆኑ ቁም ነገር የሚያስተምሩ ፊልሞች አሉ ቋንቋው ካቃታችሁ ነገሩን ያው defeating sexual dysfunction in women ይላል ይሄ የወሲብ ፍላጎት ለሌላቸው ባላግብተው ነው በቃ አልፈልግም ወይም እስራት መስሏቸው በቃ አንተን በልና ስጨርሳል በሰተኛኝ የሚሉ ያንን ራሱ መወጣት ይቻላል አሉ ነፍ መጻፎች ነፍ እንትኖች አሉ ነፍ ገንዘብ ወጣ ማድረግ ነው እንትኑ ከሌላችሁ ትንሽ የገባን ሰዎች እስቲ ስለዚህ ብላችሁ ንገሩን እንሰራለን አንብበንም ምንም ብለን በራሳችንም እያጣቀስን women suffer in silence ይላል ለምን understanding a woman's sexuality ምናምን you know መጻፎች አሉ ይኸው ስንት ነው ስንት ገጽ ሙሉ ነው ይሄንን መጻፍ ብቻ ብታነብ እንኳን ብዙም አይጠይቅም ይኸው አልቅም መጻፉ ራሱ እዚህ ጋር እዚህ ጋር ነፍ ነው ዝም ብለስ ብትወርድ አልቅም አንዱ ራሱ በቂ ነው ይኸውትን ይቀይረዋል አሉ ደግሞ ሌሎች እንጂ ከሴክስ ፊልም ምንም አታገኙም ከእንደዚህ ያለ እያንዳንዱን ነገር ያሳይሃል ኦኬ ቋንቋ ችግር ሊኖር ይችላል እሺ እንግባ ለምሳሌ እንዱ ዩቲዩብ ላይ እንኳን ዝም ብለን አንድ ብንገባ ምን ብለን እንጻፍ እዚህ ጋር ቆይ እንዱ ለምሳሌ sex and marriage እንደባለ ምሳሌ ነው እንዱ ዝም ብዬ መጣልኝ በዩቲዩብም የተፈቀደ ምን ያለ ያው ነፍ ነው ያለው ጋብታ ይሄንን ሰዎች የሰሩት ያው sex can save your marriage ብላ በሴትነቷ የምታቀርባለች sex in marriage አለ የበፈለከው ቶፒክ ብትጽፍም አለ
አንባቸው ወይ ምናምንም አያስፈልግም ቋንቋው ካለለ ደሞ በአማርኛ በመናምን የሚያቀርቡ ሰዎች ወይ ሁላችንም እናቀርባለን በቃ እዛ እንትን ትዳርህ ወደ እንትን ይቀየር እንደዚህ ያለ ነገር ብትሉ ኤክስፐርቶች ናቸው የሚናገሩት ምን ሚሉት እንጂ ዝም ብሎ ይሄ 50 ሺህ ጊዜ ተቆራርጦ የተቀረጸ የሳምንት ቪዲዮ በአንድ ሰዓት ውስጥ የተደረገ ይመስል እሱን ያየ ገደል መግባት በመገራረፍ ገደል መግባት ሲገራረፉ አይተ ሲወጋጉ አይተ ሻማ ብልት ላይ ምን ላይ ሲንጠባጠብ አይተ እንደሱ ካልሆነ ምትል ለሰይጣን ራስን ምትሰጥ ህብረተሰብ ተውት ለዚህ ነው በቃ ሁሉም ወደ ሌላ ቦታ ሄደው እቤትህ ያለው በቂ ነው ማጣፈጥ ማጣጣም ትችላለን በቃ እንደ ስኳርም ከፈለክ እንደ ስኳር ማድረግ ትችላለን እንደ ጨውም ከፈለክ እንደ በርበሬም ከፈለክ በቃ አሁን እግዚአብሔር ይመስገን እኛ እድለኞች ነን ገባ ስትሉሉ ነገር መታገኘው ድሮኳን መጻፉ ማገር ቤት አይገባም ስለምንም መጻፍ ከገባም ያለው ሰው አራት ሰው ነው እንደ ልብ አታገኝም አሁን ተክስ ታረግ ጉግል ላይ አለ ከምትሰዳደብ ትዳርን መጀመሪያ ፖለቲካ ላይ ምናምን ላይ ከምትገባ ትዳርን ሴፍ አድርግ በትዳር ውስጥ ያለውን ሴክሹዋል ችግር ካለ ሴፍ አድርገው እሱ ላይ ታገል ሳይኮሎጂ ተጎዳችሁን ያንን ማትፈልግ ከሆነ አንብበ ሰው ጠይቀ ምን ብለ አይምሮን ቀይረው ሂፖኖታይዝ አድርገውና ወደ እውነተኛው ነገር መልሳት ብሬንዎሽ ታድርጋት ወደ ጥሩ ማለት ነው ወደ መጥፎ ሳይሆን በቃ አምጣት መልሳት ትመለሳለች ያስጠላት ምናልባት በልጅነቷ ተደፍራ ይሆናል ጠይቃት ጠይቂው ወይም ለወንድ ልጅ አላት እንዱ ለትዳር ብላይ ገባች እንጂ ለወንድ ልጅ አላት ፍላጎት የሞተ ይሆናል ሴክሹዋል ኒዷ የሞተ ይሆናል አነሳሳው እንዴት የሚለው እያንዳንዱን አናቶሚ ፓርት አለው አንዷ ላይ ጆሮዋ ስትነካ ይሆናል ሬዲ የምትሆነው አንዳንዷ እዚያ አካባቢ ሊሆን ይችላል አንዳንዷ የሆነ ጆሮዋ ላይ አንዳንዷ የየሰው የራሱ እንትን አለው ነፃ ሆናችሁ መሳጅ በመደራረግ ምን በማለት የቱ ጋ ነው ስሜቷ ሊነሳሳም ይችላል የትኛው ጋ ማሳጅ ሲደረግ ነው የቱ ጋ ምን ሲደረግ ነው እዚህ ላይ ልጆች ስለሚኖሩ ነው ከዛ በኋላ ተነሳሳለች የጣመ ትዳር ይኖራል እንጂ ሷላ ረካኝ በሁለት ደቂቃ ጨረሰ የሰባት ደቂቃ ይሻላል ብለሽ ትዳርሽን ልጆችሽን ምንሽን ትተሽ እዛ ትተህ እዛ ከዛ በኋላ ልጆች ባዳዎችን ያድጋሉ በቀላል ነገር የሚፈታ ነገር በአማካሪዎች የሚፈታ ነገር ያለ መዳኒት ማለት ነው በተፈጥሮ በስፖርት በጸሎት እንዶ የጸሎት ሰው ካልሆነን ነው ካልሆነ በእግዚአብሔር በመንፈስ ቅዱስ ሁሉ ነገር ይስተካከላል ጠይቁ አጋንንት ይሆናል እንዳለ ቆላለፈው ይሄንን ነው በዚህ በሰመራሁንም ጊዜን እየሰጣችሁ ነው አይደል ሂዱና ሰብስክራይብ አድርጉ አለምንም ታደርጓታላችሁ ያው ስንት አደረጋው አንላቀቃት አኔ እንደዚህ የለፈለፍኩኝ እኔም ሳፖርት ማታረጉ ከሆነ እንዲ አሁን በብልግና የሚቆጥረኝ ያለ ከዛች እየቆነጠበ እየወሰደ እንዴ ትናንትና ሲጸልይ አላየ ነው ነው ብልግና ሲናገር ሊሉኝ ይችላል ያልገባቸው ቆንጥበው ሊያጣሉ የሚችሉአሉ ያንን ሁሉ ሪስክ ወስጄ ነው በንጹህ ልቤ ስለሆነ መናገረው እግዚአብሔር ደግሞ ያንን ይረዳኛል ሪስክ ወስጄ ነው ያንን ማድረግ ኦኬ ስለዚህ ሳፖርት የግድ ማድረግ አለባችሁ የግድ ነው በልመና አይደለም ለምን በንጹህ እንተናችን ነው ያቀረብን ያለ ነው አሁን እንፈልጋለን ይሄ አንድም ከተናገርኩ በኋላ እንኳን አንድ ሰው አላደረገም ግግም ተደርጓል ይሄ 1496 አይደል ቀደም ያሳያችሁ አሁንም ያው ነው እርግጠኛ ነኝ እዚህ ላይ ያላችሁ 28 ሰዎች ሁላችሁም ሰብስክራይብ አላደረጋችሁም ከዚህ በፊት ካደረጋችሁ ኦኬ ያው 1496 ላይ ቆሟል ኦኬ ችግር የለም Facebook, ciao ciao. እሺ ሰላም ዋሉልኝ. እደብራል ሰላም ዋሉልኝ. አበሻ ሳልፈለን እርስ በራሳችን አንፈልግ. የሚያልፈም ከሆነ በዩቲዩብ ያው ቻናሌ ነው. ሾተል ባላል. በመመጣው መጣለሁ ይኸው ዩቲዩብ ከፈተው ከፈትኩ መቼ የከፈትኩት
ሁለት ሺህ አምስት ነው ሁለት ሺህ ሰባት ተከፈትኩ ክፈት ይኸው ከፈትኩ አታደርጉ። ለማንኛውም ቻው በቃ ተናግሬያለሁ። ያደረጋችሁኝን አይመለከትም። ያ ማድረግ ብቻ ሳይሆን የኑረን ለጓደኞችን በቃ እንትን በሉት፣ ሳፖርት አድርጉት። አሁን ያልኩት የጠየቅኩት በጣም አጠንክሬ ምንድነው ፌስቡክ ላይ ብዙ ሰው ነው የሚያየው፣ ብዙ ሰው ያንን ለምን ወደ ዩቲዩብ አድርገን ስቶር የሚያምጣ እሱን 10%ም ሊስት 20% ለሰውንም መርዳት ብንችል ብዬ ነው። እንደዛ ሆኖ ካልኩ ሳምንት ሆነ፣ በሳምንት ውስጥ 5 ሰው አልሆነም ሰብስክራይብ ያደረገው ከሆነ። ፌስቡክ ላይ ግን የነጻ ስለሆነ የታባቱ አልፈለትም። ይሄን ይጋር አስከድማ የእውነት አስከድም። እዚህ ላይ ላይክ የምታረጉት ማሪፍ ነው። እኔ እኮ ይሄንን ላቁም አላልኩ፣ እዛም የተወሰነ ከዛ በኋላ መርዳት ያለብን እንርዳ ነበር። ወይኔ ቀደም የቀረስኩት ተገልብቷል። አሁን 13 ቪው አለው። ይገልብጣው እንትነው ቪዲዮ ኤዲት እስቲ የሚገለበት ከሆነ ገለብጣው። የሚገለብጥ ነገር ይገልብጣው። አዎ ሀዴ ሁሉ ተፈቅዶልኛል ግን አይደል። ኦኬ በሉ ቻው፣ ሰላም ዋሉልኝ። ብቻ ለማንኛውም ሰላም ዋሉልኝ። ቻው። ያስቀየምኳችሁም ካለ ይቅርታ አድርጉልኝ። ግን አላስቀየምኩም። መብቴን ነው የጠየቅኩት። እኔ በተወሰነ መጠን ጊዜን እያጠፋው ይጥቀማችሁም አይጥቀማችሁ አላገልግላችሁም አላገልግላችሁ፣ ግን ቢያንስ ጊዜን አጥፍቻለሁ እና የምፈልገውን ነገር ሳልጠይቃችሁ ማድረግ ነበረባችሁ። 28,000 ውስጥ የሆነ እንትን ከሆነ ነው ሰዓት መሙላት ስለምፈልግ ነው ያልኳችሁ። ግን አፉ እስከተታችሁኝ ነው የሚባለው። የእውነት አሁን መደበሪያ ነው መሆን ነው ሲ መደበሪያ። ይኸው ለመነ ትናለ መደበሪያ። ድክመትን ብቻ የሆነ መውደቅን የሚመኝ ህዝብ ስላለ መደበሪያ ነው የሆኑት። ይህንን በማለት ኮንፊደንስን ሁሉ ነው ያጣሁት። አውቶማቲክ ነው መደረግ ያለበት። ይኸው ኦኬ ሰላም ዋሉልኝ። በ ዝብት ነው እንጂ ጩቤ ሰው አይጎዳም። ዝብት ነው እንጂ ጩቤ ሰው አይጎዳም። ዝብት ነው እንጂ ጩቤ ሰው አይጎዳም። ይሄ ነው። ከዚህ መምጣት አይፈልጉም ይቆጥራላ። እልክ ራሱ አሁን ሰው ሲወጣ ሲናደር እንደ ሰብስክራይብ አድርገለ ዲስ ሰብስክራይብን ነው ማነሳው በቃ ምናምን ላይክ ያደረኩትን ዲስላይክ አረጋዋለሁ ነው የሚሉ። በቃ ልክ ገንዘብ የሚወጣ ከኪስ ነው የሚመስሉ። አንዳንድ ይሮ አዋጡ ቢባል ምን ልንሆን ነው ግን? አቤት ይኸው ልጆች እያሉ ልጆች ባጫውት አልመርጥም። አሁን እዚህ ቁም ነገርም የሆነ አንድ ደቂቃም ቢሆን አውርቻለሁ አይደል? ልጆች እኮ አሉኝ አቴንሽን ብሰጣቸው ማለት ነው። ይሄ ሁሉ ከማክበር ነው። እስከ ዛሬ በቃ ዝም ብሎ እንትን ነው ፎቶ ትለጥፋለህ ምናምን የሚማር የሆነ እንትን ትላለህ አድናቆት ታገኛለህ ምናምን። ወደ ቁም ነገር ሲመጣ ለነው አሉልኝ። እግዚአብሔር ይስጥልን ለሁሉም፣ ለፍቅራችሁም ለሁሉም እግዚአብሔር ይስጥልን። በቃ ልብን ኩላሊትን የሚያውቀው እግዚአብሔር ነው። እግዚአብሔር ይስጥልን የእውነት። በቃ ሰው አበሻ አንዱ እንዲያድግ ሆነ ምን እንዲል የሚፈልግ አይደለም። ግን ያልሆነ ቦታ ላይ ግን የማቀው ሰው ምን የማይለው በቃ እየተሯሯጠ ነው። ከዛ በኋላ ልደት ሁሉ ይከበራል። የእንትናዬ ልደት ነው እኮ የእንትናዬ ልደት። እዛ ድረስ ደርሰናል። እኔ ሳያቸው ይሁንላቸው እግዚአብሔር የተሟላ እንደ እንትን ይበላቸው ብዙ ዩቲዩበሮች። ግን ብዙዎች እንደዚህ ስም በጣም ገኖ ያገኙት እኔ ቁጭ ብዬ በተከታታይ ስከታተል የሚያስተምረው ነገር ምን እንደሆነ የምለው ነገር አለ። ምን እንደሆነ ራሱ እኔ ግራ ይገባኛል። ምን ሆኖ ነው ይሄ ሰው እንደዚህ? አሁን እነ ጂጂ አስቀምጭ ጎበዝ፣ እነ ጂጂ ክያ አሁን በእናት ለትውልድ ነው ለምንድን ነው የሚሆኑት? ዘር እየሰደቡ የሰውን ዘር ምን እየሰደቡ? አዲስ አበባ ልጅ ሆና የአዲስ አበባ ልጅ የምትሳደብ ኦሮምኛ እንኳን ሳትችል ጊዜው
ጊዜውም አይደለም በርግጥ ያው የተረኝነት አለ ስለሆነ ወደዛ ተገልብጣ አሁን ከዮኒ ማኛ ምንድነው የምትማረው ተናንት ሙስሊምን ሲሰድብ ተናንት ክርስቶስ ነኝ ሲል መልሶ ሙስሊም ገብቶ ሌላውን ሲሰድብ መልሶ ከሱ ምንድነው የምትማረው ነገረኝ ስድብ ሊናገር ያለውን እንኳን መጻፍ ሊያጣቅስ እንኳን አንድ መጻፍ አንብቦ ስለማያቅ ለማጣቅስ እንኳን የማይችል ቀረቡና አዩታ ቲፎዞ ስለሆነ ብቻ በቃ ይመቸው ግን ትውልድን እንትን የሚል አንድ ትዳርን ሆነ አንድን የሰውት የሚቀይር አይደለም ስድብ ነው ድሮ ስንሳደብ የነበረው አይነት ስድብ ግን ይው በቃ የተምታታብን ስለሆነ አዋቂዎች ምኖች ኋላ ስለቀሩ ማለት ነው የት ደረጃ ላይ እንደደረሰን ይው እሺ አጎስ አንዴ አጎስ ፕሮፋይልም ላለ እኮ አጎስ ቻ ሞራል መሰጣጣት ደሞ ሰው ሲጠይቅ ካል ተደረገ በቃ ያስቀይማል እትነ አጎስ copy link እስቲ አንዴ እራሴ ለሞክረውና ያ ኦኬ አፉስ አስገባችሁ ቢያስማም ዛሬ ሙተያዘብኝ ሰሞኑን አንባቸው በቃ ሰራ አቆሙ ከአባራውት ሁሉ ተብሎ ማለት ነው ያሳየዋችሁ ስለማቆ ነው ስለበላውት ድክመትን ነው በትናንት ወደ ራሱ የሆነ ሰው አግኝቼ ነበር ጓጎሴ ታለ ሪፕሌይ ኦኬ ኮፒ ፔስት ረበስላሴ ምንድነው የወጣው ምኑ ነው ሊንኩን እንትን ብየው በስላሴስ አሁን እስቲ ነው እዛ ነው የሚያስቀባ እስቲ አሁን ያው ሀጎስ ያስገባል አሁን እስቲ እና ንገረኝ እስቲ እዛ ነው የሚወስደው ከምሮን እንትኑ በስላሴ ቆይ ምኑ ነክቸው ነው ቆይ ላጥፋው ይሄንን ፓስወርድ ሁሉ ነው የሰጠኋችሁ መሰለ እንዴው ያለስሚ ስንስ ሰነጠኝ ኑሮ እስቲ ይሻላል ይሄ ልንክ ይሻላል ያ አጎስ እየመጣው ነው ለእኔ ይወጣል እሺ ይሁን አጎስ ኮፒ ፔስት ያ ሳለ ፕሌይ እህ ነው በሉሺ ቻው ሰላም ዋሉልኝ ካስቀየምኳችሁ ይቅርታ አድርጉልኝ የፌስቡክ እንትኔም እየሞተ ነው አንድ ሰው ብቻ ነው አሁን ሰብስክራይብ ያደረገው አሁንም አይታል ሸጥቀው ነው ማለት ነገር ለነገር ስለሆነ በየደቂቃው ነው እና ተገናኝቼ ነበር ከትናንት ወደ ሰው ያለውን አስተያየት ሰጥቶኝ በስለኔ ፌስቡክ እና ስለሆነ ነገር አልኩና ዝም ብያላስፈገርኩም ስቄ እንትን አልኩ የማደርገውን ሴት ነች የማታደርገውን እሷ ማለት አድርጋ ማታቀውን ከዛው ፈተንኳት ከዛው ፈተንኳት ማለት ከዛ እንደዚህ እንደዚህ እኮ ጥሩ ነው እንደዚህ ብታረጊ ምናምን ምናምን ስለ ውይ በእናት ምናምን ተባለ ማለት ስማ
لانتن عند دكمت عيونه نقر لا عند زار تدرجو تورطال مثلا هاي ما برتها تايل لما برتها تا تعرف نو أنا عون فيسبوك لك قدم يا سايو أشون عينت مزافوش منوش سلة تلاعية سلة وانجل سلة تلاعية نقر عون يتلاعي سوتش ناكر وتندرون ناكر بين برون مالتنا سلة conspiracy theory سلامنا من سلامنا من درو ساكر بين برون نسولا يبقى هايشي ليلو يالا كرباتشون مالت سلزا ساون يالا كرباتشو توبي كالو فالجي سلزا واتري سون بقى ده سون ده سيونال النات توش انجدي منو مرة قال شلم لجالا شو منا من اسكزاري يا دروكتن ودو هالا فيديو يهدا شو يعي كاس شالين ونقرو من اللي شمت عالو هالشلم كاس شالين السون ايو بقى بزوم زيلا المتام يوتيوب لاي مي فاميلي نقر بزوم مال سرام لمن لجو تشينس في اللي في تاسفل لالو لما انم بودا مكانيا شرنيا كمانيا نقرنيا لمن السو سينا دادو بنيان هك عندما ننيو من تنارا قالو بزا دومو كونة چگري لما جنرال نو لجونو نقرو چنا كربالو بزا سو سبا سوالو بزا بك من الوقت اكزابيرن بزا بكولي شالال بلو يلوني چلال لهي نيون زغت كت انديوني اونو لازي هك بلو چاو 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 چاو